እንደ ግለሰብም ልመና ክብረ ነክ ነው እንደ ሀገርም ልመና ክብረ ነክ ነው ተቆጥሮ ማያልቁ የተፈጥሮ ጸጋና እምቃቅም ያለን ህዝቦች ተረጅነትና ልመና ይመጥነናል ወይ ሰርተን ሌላ መርዳት የምንችል ህዝቦችና ሀገር እንዴት እንለምናል ምርትና ምርታማነትን ማሳደግ በሁሉም የሀገራችን ክፍሎች እንደሚቻል ያየንበት ሁኔታ አለ አሳ እያጠመዱ ከሚሰጡ አሳ የሚያጠምዱበትን እውቀትና ክህሎት ነው የሚያስፈልገው ከተረጅነት በፍጥነት መውጣት እንችላለን በሀገር ደረጃ መበልጸግ እንችላለን የተከበራችሁ እንግዶቻችን በህዝብ ተወካዮች ምክር ቤት የመንግስት ዋና ተጣሪ ሚኒስትር አቶ ተስፋዬ በልጅጌ የግብርና ሚኒስትር ዶክተር ግርማ አመንቴ እንዲሁም የትራንስፖርትና ሎጂስቲክስ ሚኒስትር ዶክተር አለሙስሜ ስሜ ክብራችሁ አክብራችሁ በኢዚያ ስቱዲዮ ስለተገኛችሁ እጅግ አድርገን እናመሰግናለን ያው ውይይታችን ቀደም ብለን እንዳነሳ ነው ወቅታዊ ጉዳዮች ላይ የሚያተኩር ነው የሚሆነው በተለይ ደግሞ ከዚህ ከተረጅነት አንጻር አሁን በኢትዮጵያ የተረጅነት መንስኤ ምንድን ነው ስር እየሰደደ የመጣበት ምክንያት እስከሚለውን ጀምርና ወደ ሌሎቹ እንገባለን እናመሰግናለን እናመሰግናለሁ ሄድል ስለተሰጠን እንግዲህ የተረጅነት በኢትዮጵያ ስር እየሰደደ የመጣበት ምክንያት ምንድን ነው የሚለውን ነገር ለማየት ትንሽ ወደኋላ ሄድ ብለን በኢትዮጵያ ውስጥ ለተረጅነት ምክንያት የሆኑ ጉዳዮችን ማየት የበለጠ ጉዳዩን በተሟላ መልኩ ለመገንዘብ ያግዛል ብዬ አምናለሁ የኢትዮጵያን ታሪክ ወደኋላ መለስ ብለን ስንመለከት በኢትዮጵያ በተለያየ ጊዜ በተለይም ከተረጅነት አኳላ ብዙ ምክንያቶች ምኖሩ ዋና ዋና ሁለት ምክንያቶችን መጥቀስ ይቻላል ብያምናለሁ የመጀመሪያው በኢትዮጵያ በተፈጥሮ ክስተቶች ምክንያት በተደጋጋሚ የሚያጋጥሙ ችግሮች ናቸው ለምሳሌ ያለፈውን ታሪካችን ብንመለከት በተለያየ ጊዜ ኢትዮጵያ ውስጥ ድርቅ ይከሰታል ኢትዮጵያ ውስጥ ድርቅ ሲከሰት ይዞ መጣቸው ጣጣዎች አሉ ይሄ ደግሞ በታሪካችን ጊዜን እየለየ ወይም ፍሬንጆች እንደምሉት ፐሬዲካሊ በተለያየ ጊዜ እንዲህ አይነት ሁኔታዎችን ነው ያሳለፍ ነው ያለፈውን ዘመን ብናይ ለምሳሌ እንዲሁ በጣም ረጅሙን እንተውና አጸ ምንሊክ ዘመን ከ 88 እስከ 1892 አካባቢ በኢትዮጵያ ተከስቷል ተብሎ በታሪክ የተጻፈው ና ከታሪክ የምናነበው ድርቅ እና ያ ያስከትለው እልቅት እጅግ በጣም አሳዛኝ ነው የነበረው በጣም ብዙ የታሪክ ጻፊዎች በዚ ዙሪያ ላይ ስለ ድርቁ አስከፍነትና ያስከተለውን ጉዳት ጽፏል ለምሳሌ አንዱ ስለ ኢትዮጵያ ታሪክ በመጻፍ የሚታወቀው ሪቻርድ ፓንክሬስት የሚባሉት ምሁር ስለዛ ጊዜ በደንብ ነበረ የተነተኑት የዛን ዘመን የተከሰተው ድርቅ በወቅቱ ከነበረው ህዝብ ኦሎሞስት ወደ አንድ ሶስተኛው ድርቁን ተከትሎ በተፈጠረው ረሀብ እንዳለቀ እንስሳትም የቤት እንስሳትም በዛው ልክ እንደተጎዱ ማየት ይቻላል ከዛ ጊዜ ቀጥሎ ደግሞ በንጉስ ሀይሌ ዘመንም በአጼ ሀይሌ ዘመንም ተመሳሳይ ድርቅ ተከስቷል ሁላችን እንደምናስታውሰው በደርግ ዘመንም ከአስራ ዘጠኝ ሰባ ድርቅ በተለምዶ የምንለው ተመሳሳይ አይነት ተከስቷል ከዛም በኋላ ደግሞ አስራ ዘጠና ድርቅ ተከስቷል በኋላ የአለም የአየር ንብረት ለውጥ በከፋ እውነታ እየተቀየረ ሲመጣ ይሄ በየጊዜው የሚከሰተው ድርቅ በባህሴ ሁኔታ አሁንም ጊዜ እየለየ በኢትዮጵያ ምድር ላይ የመደጋገም ዝን ይባል ነበረው ለምሳሌ አስራ ዘጠኝ ብ ያለው ከዛም በኋላም ተከስተዋል አሁን የቅርብ ጊዜ የምናስታውሰው ከአራት አመት በፊት በምስራቅ አፍሪካ በሰባ ዓመታት ጊዜ ውስጥ ተከስቶ ማይታወቅ አይነት ድርቅ ተከስቶ ምስራቅ አፍሪካን አጠቃላይ አፍሪካ ቀንድን በአብዛኛው አፈክት አድርጓል። ስለዚህ አንዱ የተሬጅነት ና የልመና መነሻ በየጊዜው በኢትዮጵያ ታሪክ የሚፈራረቀው ድርቅ የሚያስከትለው ረሀብና እልቅት ነው ድርቅን ተከትለው ድርቅ መቆጣጠር የማንችለው ነገር ነው ድርቅ በተፈጥሮ የሚከሰት ነው እኛ መቆጣጠር በማንችለው አደጋውን መቀነስ ካልሆነ በስተቀር በማንችለው ሁኔታ ይከሰታል ድርቅን ተከትለው ደግሞ የሚመጣው ረሀብ ከፍተኛ እልቅትን በሀገራችን እያስከተለ መጥቷል ስለዚህ ተረጅነት እና ልመና ስር እየሰደን እየተንሰራፋ እየተንስራፋ እንዲሄድ አንዱ መነሻ የሆነው በተለያዩ ጊዜያት የሚከሰቱ ድርቆች እና በተለያዩ ጊዜ የሚከሰተው ችግር እሱን ተከትለው ደግሞ የሚፈጠረው የሰው የሰው እልቅትና የእንስሳት እልቅት ወይም የቤት እንስሳት እልቅት አስገድደው እዚህ ሀገር ላይ ያለ ሰው ያለ መንግስትም እርዳታን ወደ መመልከት እንዲገባ አድርጓል ማለት ነው አንደኛው ምክንያት ይሄ ነው ሁለተኛው ምክንያት ድርቅ ቢከሰት ድርቅን መቋቋም የሚችል አቅምና ስርዓት ደግሞ አለመገንባታችን ነው እነዚህ ሁለት ነገሮች እየተመጋገቡ ነው ሌሎችም ሀገሮች ላይ ባደጉ ሀገሮች ላይም ድርቅ ይከሰታል ባደጉ ሀገሮች ላይ በተፈጥሮ መቆጣጠር የማንችላቸው ችግሮች ይከሰታሉ ለምሳሌ በኢሊኖ ምክንያትም የሚከሰቱ ችግሮች ይከሰታሉ አሁን የዓለም የአየር ንብረት ለውጥ እየተለወጠ ስለመጣ ከፍተኛ ችግር እያመጣ ስለቆየ በዛ ምክንያትም ብዙ ችግሮች ይከሰታሉ ሌሎች ሀገሮች ያደጉ ሀገሮች የበለጸጉ ሀገሮች እንዲህ አይነት ችግር ሲከሰት ችግሩን መቋቋም የሚችል አቅምና ስርዓት አላቸው ስለዚህ በውስጣቸው አቅም በውስጣቸው በዘረጉት ስርዓት የተጎዳውን ማህበረሰብ መርዳትና መደገፍ ይችላሉ በእኛ ሁኔታ ግን ድርቅ በተከሰተ ቁጥር ረሀብና ረሀቡ ደግሞ እልቅትን ይዞ ስለምመጣ ይህንን መቋቋም የሚያስችል አቅምና ስርዓት መገንባት ስላልቻልም በኢትዮጵያ ውስጥ ቀስ በቀስ መንግስትን ማህበረሰቡም ውስጥ የተረጅነት የልመና አመለካከት ስር እየሰደደ እና እያደገ እንዲመጣ መነሻ ሆኗል ብሎ ማንሳት ይቻላል እንደ መግቢያ መልካም ስለ ተሰጠን እድል እኔ ማመስገን ፈልጋለሁ እንግዲህ የልመና ተረጅነት ሩት ኮዙ ወይም ደግሞ መሰረታዊ ምክንያቶች አሁንም እንደተገለጸው በሁለት ቦታ ልንከፍል እንችላለን አንዱ ተፈጥሯዊ በሆኑ ምክንያቶች ድርቅ ሊሆን ይችላል ጎርፍ ሊሆን ይችላል የመሬት መንሸራተት ሊሆን ይችላል እነዚህ ነገሮች በየትኛው ማለም የሚከሰቱ ናቸው መጠናቸው ሊለያይ ይችላል ሁለተኛው ሰው ሰራሽ ሊሆኑ ይችላሉ ግጭቶች ሲከሰቱ ሰዎች ከኑሮ መሰረታቸው ለቀሉበት በሚፈናቀሉበት ጊዜ እርዳታና እና ሊሹ ይችላሉ እነዚህ ነገሮች የትኛውም አገር ላይ ሊኖሩ የሚችሉ ናቸው ምክንያቶቹ መኖራቸው በአይት ሰልፍ ችግር አይደለም ችግሩ ለእነዚህ ችግሮች ተጋላጭነታችንን የሚጨምሩ እና የሚቀንሱ ስራዎችን ከመስራት አንጻር ነው ለምሳሌ ድርቅ ተደጋግሞ የሚመጣ ከሆነ ጎርፍ ተደጋግሞ የሚመጣ ከሆነ ሌሎችም የተፈጥሮ አደጋዎች የእኛ የኢኮኖሚ መሰረትና አሰራር ለእነዚህ ተፈጥሮ አደጋዎች የማይበገር የኢኮኖሚ ስርዓት መገንባት ዋናው መፍትሄ ነው ማለት ነው ስለዚህ ባለፉት አመታትም እነዚህ ችግሮች ሲያጋጥሙ ኢትዮጵያ ውስጥ እንደውም ፍሪኩዌንሲያቸው እየጨመረ መጥቷል በዱሮ እንደውም ምንድነ ሲባል የነበረው ይሄ የፈጣሪ ቁጣ ነው ወይም ደግሞ በቃ ምንም ሰው ሊለውጠው የማችል ነው ተብሎ ለችግሮቹ የሚሰጡት ምክንያቶች እና ምላሾች ችግሮቹን የሚፈቱ ሳይሆን ወይም ተመልሶ ሲመጡ የተሻለ ሆነን የምንገኝ ሳይሆን ለተጋላጭነታችን የሚመጥን ዝግጅት ያለማድረግ ይታይ ነበረ ማለት ነው ይሄንን ከአንድ ነገር ጋር እያዤ ባነሳ ኢትዮጵያ በጣም ሰፊ ሊለማ የሚችል ጸጋዎች አሏት መሬት አላት አስራ ሁለት ተፋሰሶች ትላልቅ የውሃ አቅም ከርሰ ምድር ገጸ ምድር ዝናብ ከላይ የዝናብ ውሃን ጨምሮ እና ሰፊ ሊያመርት የሚችል የሰው ሀይል ያላት ሀገር ናት ስለዚህ እነዚህን ያሉትን ጸጋዎችና ምቃቅሞችን በማደራጀት የተወሰኑ መሰረት ልማቶችን እና ኢንቨስትመንቶችን በማድረግ ለምሳሌ ግብርናችን ዝናብ ላይ በጣም ጥገኛ ነው አሁንም የተወሰነ መሻሻሎች ቢኖሩም ነገር ግን አሁን ቢያንስ ለአየር ንብረት ለውጥ የማይበገር ግብርናን ከመፍጠር አንጻር ዱሮ ኢትዮጵያ ለምሳሌ ስንዴን ክረምት ብቻ ነበረ ስታመርት የነበረው ክረምት ዝናብ ከለለ ማለት ስንዴ ማምረት አንችልም ማለት ነው አሁን በዘንድሮ አመት ባደረግነው በበጋ ስንዴ ማምረት ስንጀምር ሶስት ሚሊየን ሄክታር ወንዞቻችንን ትናንሽ ኩሬዎችን ውሃዎችን በመያዝ ፓምፕ ላርሷደሮቻችን በማቀበል ዘንድሮ በበጋ ያመረት ነው ስንዴ ሌላ ጊዜ በክረምት ከምናመርተው በላይ ነው ያመረት ነው ይሄ ማለት ምንድን ነው ተጋላጭነታችንን እየቀነስን ነው ማለት ነው አየር ንብረቱ ሊለዋወጥ ይችላል ዝናብ ሊቆራረጥ ይችላል በአንድ ወቅት ላይ ብቻ ጥገኛ የምንሆንበትን ሁለት ሶስት ወቅቶችን የመስራት አንዱ ቢያመልጠን ሌላውን ጊዜ መጠቀም ተጋላጭነታችን ተፈጥሮ ሀብቶቻችን በአግባቡ አልምቶ ከመጠቀም ያንን አቅም ከመፍጠር አንጻር ያለን ዝግጁነት አነስተኛ ስለነበረ ሲመጣ በጣም ከፍተኛ ጉዳት ነበረ በራ አደርሶ መሄድ የነበረውና አንዱ እሱ ነው ሁለተኛው የዚህ ረጅነት የልመና አገባብና አመጣጥ ምክንያቶቹ የትም ቦታ ተመሳሳይ ቢሆኑም እኛ ተጋላጭነታችን መቀነስ ብቻ ሳይሆን ይህንን ችግር የምናይበት አታያይና አስተሳሰብ ወዴት እየተቀየረ መጣ ለዚህ ችግር የተጋለጡትን ማህበረሰብ ራሱን ከማስቻል ዘለቀታዊ መፍትሄዎችን ከማምጣት ይልቅ አብዛኛው ውጭ ላይ ጥገኛ የሆነ እርዳታ እናገዛን የማሰባሰብ እንደውም ብዙ እርዳታ ገዛ በየወረዳው በየቀበሌው ማምጣት የተሻለ አመራር እንደ መስጠት የሚቆጠርበት ሁኔታ ና ይሄ ደግሞ ህብረተሰቡ ምንም እንኳን በዙሪያው አማራጮች ቢኖሩትም ለዚህ ከውጭ የሚመጣን አማራጮችና እገዛዎችን የመጠበቅ አስተሳሰቦች እያደጉ እንዲሄዱ ሆኗል ከዚ አንጻር መጨረሻ ማንሳት የምፈልገው እኛ ማህበረሰብ ውስጥ የመረዳዳት ሴቶች ነበሩ ገዛዎችና በአሎች ነበሩ ድሮም ቢሆን ችግሮች ነበሩ እዚህ ሀገር የሚታገዝ የማህበረሰብ አባል ሊኖር ይችላል ባደጉ ሀገሯችሁም ይጽኖራሉ ኢትዮጵያ ውስጥም ወደፊት ይኖራሉ በእኛ በኩል ይሄ የመረዳዳትና የመተሳሰብ እሴቶች ከነበሩ ችግሮች የተነሳ ሞሮፍ ከማጠናከር ይልቅ ውጫዊ በሆኑ ጉዳዮች ላይ ሞር የመደገፍ ሁኔታዎች እየሰፉ መጥተዋል ስለዚህ ተፈጥሯዊ ሊሆን ይችላል ችግሩ ሰው ሰራሽ ሊሆን ይችላል ነገር ግን እነዚህን ተጋላጭነታችንን የመቀነስ አቅም ከመፍጠር አንጻርና አገር በቀል የሆኑ የመተጋገዝ እና የመረዳዳት ስርዓቶችን ከመዘርጋት አንጻር የነበረን ውስንነቶች አሁን ለነበረበት ስር የሰደደ የልመና ና የተረጅነት ችግር አጋልጦናል ተፈጥሯዊ ወይም ደግሞ ሰው ሰራሽ አደጋዎች በሚደርሱበት ጊዜ ሰዎች ይቸግራሉ ያመረቱት ይጠፋባቸዋል ይወድምባቸዋል ወይ ደግሞ በአየር ንብረት ለውጥ ምክንያት ማምረት ሳይችሉ ይቀራሉ በዛ ጊዜ የግድ ለመኖር የሰው የሌላ አካል እርዳታ ያስፈልጋቸዋል እዚህ ጋር ችግር የለውም ያው ይሄ ኢትዮጵያ ላይ ብቻ የሚከሰት ጉዳይ አይደለም በአለምም ላይ የሚከሰት ጉዳይ ነው የትም ነገም ሊከሰት የሚችል ጉዳይ ነው ያልተጠበቁ በሰው ሰራሽ ሰው ሰራሽ ለምሳሌ ጦርነት ካለ ዜጎች ከመኖሪያ አካባቢያቸው ከስራቸው ይፈናቀላሉ ያኔ ድጋፍ ያስፈልጋቸዋል ይሄ ምንም ነውር አይደለም በተፈጥሮም ጎርፍ ድርቅ የሚያስከትለው አደጋ ሲኖር ሰው ማምረት ሳይችል የሚበላው የሚጠጣው ሲያጣ መረዳት ያስፈልገዋል ይሄም አይደለም በዚህ በዚህ ይነሳና ወዴት ይሄደ ይመጣል የተረጅነት ምንጩ ከአቅም በላይ የሆነ ሰው ሰራሽ በተፈጥሮ የሚደርስ አደጋዎች እንዳሉ ሆነው ግን ከዛ በመለስ ጸጋችንን ለይተን በአግባቡ ባለመስራት ጉልበታችንን አሟጠን ባለመስራት ተፈጥሮ በሰጠን ጸጋ ላይ በመተኛት ይሄ ልምምዱ ከአቅም በላይ በሆነው ችግር በተጀመረው የተረጅነትና የመደገፍ ልምምዱ ያደገ ያደገ ይመጣና ወደ ስንፍና ያመጣል ስንፍና የተረጅነት አንዱ ምንጭ እየሆነ መጣል በተለይ ሀገራችንን ተጨባጭ ሁኔታ ካየን አሁን እየታየ ያለው ሰው ሰርቶ መለወጥ ሲችል ሰው ዝናብ በዘነበበት ጊዜ ትርፍ አምርቶ ነገ እንኳን ድርቅ ቢኖር ከዛ ከትርፍ ካመረተው ቆጥቦ መመገብ ሲችል ወይ ደግሞ ትርፍ ያመረተው ደግሞ ሌላ ወገኑ መርዳት ሲችል አሁን ኢትዮጵያ ውስጥ በአንዳንድ አካባቢ መረዳት ልመና ነውር መሆኑ ቆርቶ እንደ መብት እየተቆጠረ አንዳንዴም ደግሞ ከባህሪ ችግርም አሁን ሳይቸገር ሰው የሚበላው የሚጠጣው ሳያጣም ያው ፈረንጅ የሚያመጣው እርዳታ መንግስት የሚያመጣው እርዳታ የመጠቀም እንደ መብት እየተቆጠረ መጣ ማለት እያለውም እርዳታ ጠባቂ ህዝብ ኢትዮጵያ ውስጥ አለ ማለት ነው እሱ ነው አደጋው ሌላው የተረጅነት ምንጭ እንደ አገር ማየት ያለብን ትርፍስና ምርት አለማከማቸት ምንድን ምንድነው ብክነት የምርት ብክነት ነገ ለማይታወቅ አንሰርቴን እንደሆነ ነገር የማስቀመጥ የማከማቸት ልምድ ነበር አሁን እሱ እየጠፋ መጣ እሱ እየጠፋ ብቻ ሳይሆን ሰው እያለው የእርዳታ ጠባቂ እየሆነበት ያለ ሁኔታ ነበር ትልቁ ኢትዮጵያ ላይ መቀየር ያለብን እና እንደ ነውር መቁጠር ያለብን ኢትዮጵያ ሀብታም ነች የተፈጥሮ ሀብታም ነች የውሀ ሀብታም ነች የመሬት ሀብታም ነች የሰው ሀብታም ነች እሱን አለመጠቀምና ትርፍ አምርተን አከማጅተን የሆነ ችግር እንኳን ቢመጣ እርት በርስ የመረዳዳት መረዳዳት በሚያስችል መልኩ አለመስራት አንዱ ችግር ሁለተኛ ደግሞ አለመስራት ይህን ጸጋ ላይ አለመስራት ሰርተን እንኳ ከሚመጣ የምናልፍበት ራሳችንን የምንችልበትን ምርት አለማስረትም አንድ የባህል የስንፍና ምልክት እያለን ደግሞ የተረጂነት ባህል እየጎለበተ መምጣቱም ሌላ ችግር ነው ሌላኛው ከሴክተር ጋር ከማያያዝ ቅድም አከማቻን ነክቻለሁ ኢትዮጵያ ትርፍ ስታመረት ወይ ደግሞ ትርፍ ካመረተችበት አካባቢ አከማይቶ ወደ ትርፍ የማያመርቱ እጥረት ወዳለበት ማጓጓዝ መሸጥ መርዳታ መስጠት ያስፈልጋል ሁለተኛ ትራንስፖርቱ ራሱ ትራንስፖርቱ ምርት ሳይበላሽ ትርፍ ወደ ካመረቱት ወደ እጥረት ወዳለበት በተመጣጣኝ ዋጋ ትጓጉዞ በተመጣጣኝ ዋጋ እንዲሸጥ ማድረግም ሌላኛው ይሄንን ችግር የምንፈታበት ይሄን ባለማድረግም ችግሩ እየተለማመድ ነው እየተለማመድ ነው እየጎለበተ እየጎለበተ ልመና ዱሮ ኢትዮጵያ ውስጥ ነውር የሆነ ሰው ሲቸገር ነው የሰው ፊት የሚያየው የሚል ብሂልም ነበር ኢትዮጵያ ውስጥ አሁን ግን ኖርማል የሆነ እፍረት መሆኑ ነር መሆኑ እየቀረ አንዳንዴም እያለን የሰው እጅ የምንጠብቅበት ሁኔታ አለ ይሄ ደግሞ አደጋዎች አሉት በተለይ እርዳታው ከሀገር ውጭ በሚመጣበት ጊዜ አደጋ አለው በሀገር ሉዓላዊነት ላይ በዜጎች ክብር ላይ ትልቅ አደጋ አለው ለማለት ከዚህ አንጻር የእርዳታ ድርጅቶች ምን ላይ ነው ትኩረት ማድረግ ያለባቸው በዋናነት ይሄ ከውጭ የሚመጣን እርዳታ በተቻለ መጠን በተቻለ በራሳችን ራሳችንን ለመቻል መስራት ነው ያለብን እንግዲህ ኢትዮጵያ በጉልበት አልተወረረችም በጉልበት ቅኝ አልተገዛችም በዛ አባቶቻችን እናቶቻችን ዋጋ ከፍለው ዛሬ የምንኮራበት የእኛ የምንላት አገር አስረክበውናል ዛሬም ለውጭ ተጽዕኖ አልበግር ባይነት ሞራልም አስረክበውናል አሁን ችግራችን በሌላ በኩል የሚመጣ ቅኝ ግዛት ነው ከስንዴ ጋር ከእርዳታ ጋር የሚመጣ የፖሊሲ እጅ ጥምዘዛ ሙከራዎች አሉ ከዚህ ለመውጣት ከውጭ የሚመጣ እርዳታን በተቻለ መጠን በአገር ውስጥ ራስን መቻል ነው አገር ውስጥ ምርትና ምርታማነትን ጨምረን አሁን መንግስት እየሰራ ባለው መልኩ ከህዝብ ጋር ይ ጠንካራ ስራ መስራት ነው ሁለተኛው እርዳታ ከመጣስ እርዳታ የግድ ከሆነ መርዳት እንፈልጋለን የሚሉ መንግስታዊ መንግስታዊ ያልሆኑ አካላት ሌሎችም አካላት ከመጡ መሆን ያለበት አሳ እያጠመዱ ከሚሰጡ አሳ የሚያጠምዱበትን እውቀትና ክህሎት ማስጨበጡ አሳ የሚያጠምዱበትን ቁሳቁስና የገንዘብ እርዳታ ማድረግ ነው የሚያስፈልገው ለምሳሌ አርሶ አደሮቻችን ኢትዮጵያ አብዛኛው በግብርና ስራ የሚተዳደር አርሶ ነው ያላት አርሶ አደሮቻችን እርሻቸውን እንዲያዘምኑ የሚያገለግሉ የእርሻ ማምረቻ ማሽኖች የእርሻ ምርትና ምርታማነት ማሳደጊያ ግብአቶች በመርዳት ምርትና ምርታማነት አድጎ ዜጎች እራሳቸውን እንዲችሉ ከእርዳታ የሚያስወጣና ዘላቂ ልማት ወደ ብልጽግና በሚያመጣቸው ስራዎች ላይ መስራት ነው ያለብን የመንግስት መንግስትም ይህን ፖሊሲውን በቅርብ የአደጋ ስጋት ፖሊሲውን አስተካክሏል ወደዚህ አቅጣጫ የሚወስደን ማለት ነው ከተረጅነት የምንወጣበትን እንጂ ዘላለም የሰው እጅ እየጠበቀን የምንኖርበትን አካሄድ መከተል የለብንም ሁለተኛ ደግሞ ትርፍ ሲመረት ማከማቻም ያስፈልጋል ምርት ሳይበላሽ ማከማቻ ለምሳሌ ስንዴ አሁን በመስኖም በዝናብም በርካታ ምርት እየመጣ ነው ያለው በስንዴ በሩዝም እንደዛ በሁሉም ይህ ስንዴ ሳይበላሽ ትርፍ ሲመረት ሳይበላሽ የምናቆይበት ማቆያ ያስፈልገናል መጋዘን ያስፈልገናል ለዚህ ተብሎ የተሰራ መጋዘን ሁለተኛ የሚበላሹ ምርቶች ደግሞ አሉ አንዳንዴ በብዛት የሚመረቱ እንደ ሽንኩርት ቲማቲ አትክልትና ፍራፍሬ በብዛት ይመረታሉ እነዚህን ደግሞ አንድም በብዛት ሲመረቱ ከተመረቱበት ወደ ምርት እጥረት ወዳለበት ቶሎ ሳይበላሹ በትኩሱ እንዲደርሱ የማድረግ የሎጂስቲክስ ና የትራንስፖርት ፍሰቱን ማሳለጥ ያስፈልጋል ይሄም በራሱ ችግር ይፈታል ሁለተኛው ደግሞ እሴት መጨመር በነዚህ ጉዳዮች ላይ እሴት ጨምረን ማቆየት ይቻላል ቲማቲምን ወደ ቲማቲም ድልህ በመለወጥ ሌሎችም እንደዛ በማድረግ አትክልት ፍራፍሬን ወደ ጁስ በመቀየር ወደ ጭማቂ በመቀየር እያቆየን የተሟላ ምግብ እንድናገኝ ማድረግ ይቻላል እና ረጂዎች ኢትዮጵያን ዜጎች ለመርዳት የሚፈልጉ እርዳታ በሚያቆየን መልኩ ሳይሆን ከእርዳታ ልንወጣ የምንችልበትን ሰርተን ልነማ ራሳችን መለወጥ የምንችልበትን በዛ መንገድ እርዳታዎች ሊቃኙ ይገባል የሚል እምነት አለ ሀገራችን ኢትዮጵያ የተያዘችውን የብልጽግና ጉዞ ከግብ ለማድረስ ይህንን ችግር በዘላቂነት ከስር መሰረቱ ለመፍታት ከእለት ደራሽ እገዛና እርዳታዎች ይልቅ ዘላቂ የሆነ ሶሉሽን ዱረብል ሶሉሽንስ የሚባሉ አሉ ሰዎችን ለአንዴና ለመጨረሻ ከችግር ውስጥ ሊያወጡ በሚችሉ የልማት ስራዎች ላይ ቢደግፉን ይሄ ድጋፍ ዘላቂ ነው የሚሆነው ይሄ ማለት አሁን እነዚህ በተለያየ መንገድ ሴፍትኔትን መውሰድ ይቻላል ሌሎችንም እለደራሽ የሚረዱ ወገኖቻችን መውሰድ ይቻላል ቅድምም ብለናል ምክንያቱ ለምሳሌ ተፈጥሯዊ ከሆነ ዜጎቻችን ለዚህ ችግር ያጋለጡት እነዚህን ተፈጥሯዊ ችግሮች ለምሳሌ ዝናብ አጠር ሊሆን ይችላል የአካባቢ ጎርፍ ያለበት ሊሆን ይችላል የአካባቢ ያንን ወደ እድል በመቀየር ውስጥ ለምሳሌ ጎርፍ የሚያጠቃቸው አሁን የአዋሽ የተፋሰስ አካባቢዎች ማለት ውሃው ራሱ ሀብት ነው ውሃው ራሱ እድል ነው የተወሰነ ውሃውን የመያዝና ና መስኖ አማራጮችን በመፍጠር ያው የሚረዳው ሰው ሶስቴና ሁለቴ ያመረተ ከራሱም ተርፎ ወደ ሌሎች እንዲያግዝ ማድረግ ይቻላል እና እነዚህን የዘላቂ ልማቶች ላይ የተፈጥሮ ሀብት ጋር ተያይዘው ተፈጥሮ ሀብት ስራዎችን በመስራት የተጎሳቁሎ አካባቢዎችን መልሶ በማልማት አካባቢው ላይ ያሉትን ጸጋዎች መልሶ ያው ማህበረሰብ በማልማት ራሱን እንዲችል የማድረግ ስራ ላይ ቢያግዞን ነው የሚሻለ አሁን ያለው ሴፍትኔትን ለምሳሌ የእኛ መስሪያ ቤት ስለመመራው እንደ ኤግዛምፕል ብናነሳ የሴፍቲኔት ፕሮግራም ውስጥ ፕሮዳክቲቭ ሴፍቲኔት ነው እንደው የሚባለው ስሙ ማለት አምራች እና ምርትን የሚጨምር የሚያሳድግ ተብሎ ስሙ ላይ ይቀመጥና ድጋፎች ሲመጡ ለእለት ደራሽ እና ነፍስ ለማዳን ብቻ የሚደረጉ ኤራዎች ላይ ገንዘቡ ይኖርና ዘላቂ ስራን ለመስራት የሚያስችል የበጀት ፓርቱ በጀት አነሰ አጠረ ይባልና ድጋፉ ይቀራል እዛ ላይ ምንድን ነው የሚሆነው ማለት ነው እነዛ ዜጎች በየአመቱ ሰርተው ከዛ ችግር የሚወጡበት ሳይሆን ሁሌም እየተረዱ የሚቀጥሉበት ሁኔታ ይኖራል እና ዜጎቻችንን ለአንዴና ለመጨረሻ ከችግሮች ለማውጣት አብሮን የሚሰሩት መንግስታዊ ያልሆኑ መንግስታዊም ድርጅቶች ባይላትራል መልቲላትራል ምንላቸው በዘላቂ መፍትሄዎችና ጸጋና አቅሞቻችንን በማልማት በምናደርገው ጥረት ላይ ትኩረቶች ቢደረጉና በዛ ቢያግዙ ቢያግዙን የሚል ነው ሁለተኛው ጉዳይ ዶክተር አለሙ ቅድም አንስቶታል ኢትዮጵያ ውስጥ በአሁኑ ሰዓት ትርፍ አምራች የሆኑ አካባቢዎች አሉ ትርፍ ምርት የሚመረትባቸው አካባቢዎች የትኛውም አገር ብንሄድ ሁሉም ቦታ ላይ እኩል ምርት አይመረትም አንዱ ጋ በቆሎ ትርፍ ያመርታል አንዱ ጋ ቡና ያመርታል አንዱ ጋ ሌላ ያመርታል እና ይሄ በመሰረተ ልማትና በሎጂስቲክስ በሎጂስቲክ ተሳስሮ ትርፍ ከመያመርተው እጥረት ወዳለበት ቦታ ሳይበላሽ የማድረስ ስራ ትልቅ ኢንቨስትመንት ይጠይቃል ለምሳሌ እኛ በጥና ጥናት የሆርቲካልቸር ምርቶች ፖስት አርበስሎስ የምንለው ከተመረተበት ቦታ ተጠቃሚው ጋ ለማድረስ ከ45 ፐርሰንት ይባክናል መሬት ላይ ሰብሎችን ስንወስድ እስከ 30 ፐርሰንት ይባክናል እዚ መካከል ስቶሬጅ ሎጂስቲክሱ ከዛ ጋር የሚመጥኑ ሁኔታዎች የመንገድ መሰረተ ልማት በእነዚህ አካባቢዎች ላይ ከማድረስ አንጻር ስለዚህ አጋሮቻችን ይህንን የሎጂስቲክስ አቅም ከመገንባት አንጻር የስቶሬጅ አቅም ከመገንባት አንጻር ከትርፍ አምራች አካባቢዎች እነዚህን አጠር አካባቢዎች ላይ ከማድረስ አንጻር ቢታገዝ ኢትዮጵያ አሁን ያለው አጠቃላዊ ምርት በሀገር አቀፍ ደረጃ ይሄ ናሽናል ደረጃ ያለው ምርት አጠቃላይ ስናይ ቢካፈል ለህዝቡ ሊበቃ ይችላል ችግሩ ምንድን ነው ያንን ትርፍ ያለበትን ምርት ወደ እጥረት ወዳለበት ምርት በማድረስ ማካከል ያለው አቅምና መሰረተ ልማት በቂ ባለመሆኑ ምርቶች ይባክናሉ ነው ያንን ብንቀንስ በጣም ብዙ ዜጎቻችንን ከዛ በምንቀንሰው መመገብ የምንችልበት ሁኔታዎች ይኖራሉእና በዛ አካባቢ ላይ አብሮ መስራት ይቻላል እንዲህ አይነት ፍላጎትም ያላቸውም አጋሮች አሉ ይህንን እንግዲህ አሁን የጀመርነውን ከልመናና ተረጂነት እንውጣ የሚለውን አስተሳሰብ ከዜጎቻችን ጋራ ከተስማማንና ከተግባባን በኋላ ቀጥሎ የምናደርገው ከባለ ድርሻዎቻችን ጋርም መግባባት ነው እኛ በዚህ ችግር ላይ በዚህ ደረጃ ላይ ተግባብተናል እንደዚህ አይነት እቅዶችና እርምጃዎችም ለመውሰድ ወስነናል ስለዚህ የእናንተ ድጋፍ የሚያስፈልገን በእነዚህና በነዚህ ጉዳዮች ላይ ነው የሚል ያንን የማቀረብ የመስማማት የምትገኘው ገዛና ድጋፍ ትንሽም ብትሆን ትልቅ በዚህ አቅጣጫ ላይ የመምራትና የመጠቀም ስራዎችን መስራት ይጠበቅብናል ማለት ነው አድጋን መቋቋም የሚያስችል አቅም አለመኖራችን በሂደት ምንን አመጣ የተረጅነት አመለካከት ስር እየሰደደ እየሰፋ እንዲሄድ ነው ያደረገው የተረጅነት አመለካከት ስር እየሰደደና እየሰፋ ሲሄድ ሰው ውስጥ አልፎ አልፎ የሚደመጠው እርዳታ ሲመጣ ለሁላችንም የሚድረስ ሁሉም አንዳንድ ጊዜ የሚሰሙ ድምጾች አሉ ሁሉም ሰው እኮ ለመንግስት ደሃ ነው ስለዚህ መረዳት ችግር የለውም የሚል አመለካከት የተረጅነትና የልመና አመለካከት እንደ ነውር መታየት ሲገባ ስር እየሰደደና እየተንሰራፋ መምጣቱ አንዱ ትልቅ ጉዳት እያስከተለ ያለ ነገር ስለሆነ ይሄ ነገር እየጎዳን ነው በሚል ጉዳይ ላይ እኛ ኢትዮጵያውያን መግባባት አለብን ማለት ነው ሁለተኛው ልመና ክብረ ነክ ነው እንደ ግለሰብም ልመና ክብረ ነክ ነው እንደ ሀገርም ልመና ክብረ ነክ ነው ኢትዮጵያን የመሰለ ትልቅ ሀገር ኢትዮጵያን የመሰለ ለመልማትና ለመቀየር ከፍተኛ ፖቴንሻል የሚቃቅም ያለውን አገርና ህዝብ ይዘን ኢትዮጵያን እየመራ ያለ መንግስትም ለልመና ወደ አደባባይ መውጣት ክብረ ነክ ነው ለእኛ ለኢትዮጵያ ለእያንዳንዳችንም ይሄ ነገር ክብረ ነክ ነው ስለዚህ ይሄ ነገር ምንን አስከተለ የሀገርን የህዝብን ክብር የምነካ ነው የታየው ስለዚህ አንዱ ጉዳት የልመናና ተረጅነት ክብረነክ መሆኑ ነው እንደ ሀገርም እንደ ህዝብም አዋራጅ መሆኑ ነው ማለት ነው ሶስተኛው የልመናና ተረጅነት መንፈስ ያስከተለው ነገር ቢኖር ራሳችንን መቀየር እንደምንችል የራሳችንን አቅም አውጥተን መጠቀም እንዳንችል ጭምር እያደረገ መጥተዋል ማለት ነው ስለዚህ አደጋ በተከሰተ ቁጥር እርዳታ አግኝቶ ያንን አደጋ ማለፍ ለጊዜው እሱን አደጋ ማለፍ እንደ አንድ አማራጭ የመታየትና እንዴት እኛን የመሰለ ሀገርና ህዝብ እንዴት አደጋ ቢከሰት የራሳችን በራሳችን መቋቋም አልቻልንም የሚል ቁጭት ውስጥ ከመግባት ይልቅ ጠባቅነትን መንፈስ በውስጣችን ስር እየሰደደ እንዲሄድ ማድረጉ ሌላኛው ችግር ነው ይሄ ደግሞ ምንን አስከተለ ይሄ ደግሞ እንደ ሀገር በድህነት በኋላ ቀርነት ውስጥ እንድንቆይና ድህነትና ኋላ ቀርነቱ ደግሞ የግጭት የጦርነት የትርምስ ማዕከል ጭምር እንድንሆን አድርጎናል በአጠቃላይ ልምና ወይም ለማኝ ሀገር የተሟላ ሉዓላዊነት የለው የተሟላ ነጻነት የለውም። ስለዚህ ነጻነታችንና ሉዓላዊነታችን ጭምር ኮምፕሮማይዝ የሚያደርግ አደገኛ ነገር ነው ማለት ነው ልመና እኛ የኢትዮጵያውያን ዛሬ መቶ ምናምን አመት ኢትዮጵያን በባርነት እንገዛለን ብሎ የመጡ የውጭ ወራሪ ሀይሎችን አሸንፈን ዛሬ እኛ የተረከብናት ሀገር በአንድት አንድት የጥቁር ህዝቦች ሀገር ነገር ግን ቅኝ ያልተገዛችና የክሩ ህዝቦች ሀገር ናት ተብሎ ለእኛ ብቻ ሳይሆን ለአፍሪካውያን ጭምር ተምሳሌት ሆነን ስናበቃ ለምንድን ነው የተሟላ ነጻነት ማወጅ ያልቻል ነው የሚል ቁጭት ውስጥ እንድንገባ ያስገድዳል ማለት ነው አሁን የምንገኝበት ነገር ምክንያቱም ለማኝ ወይም ተረጂ የሚረዳው አካል የሚያዘውን የሚፈጽም ጭምር ነው የሚሆነው ማለት ነው የሚረዳው አካል የሚያዘው የአገር ለዋላዊነትን ነጻነትን ክብርን የምነካም ከሆነ አማራጭ ስለሌለ ያን እያደረገ ነው ለማድረግ የሚገደደውና እነዚህ ነገሮች ልመናና ተረጅነት ወደ መጀመሪያዎቹ ላይ ተገደነ ገባንበት ቢሆንም በሂደት ግን እንዲህ አይነት አደገኛ ነቀውስ እያመጣ ያለ ስለሆነ በዚህ ላይ ኢትዮጵያውያን መግባባት በጣም ተገቢ ነው የሚሆነው ማለት ነው ይሄን ካልኩ በኋላ መጨረሻ አንድ ሌላ ነጥብ የሚጨምረው ታዲያ ከዚህ አኳያ የረጂ ድርጅቶች ሚና ምንድን ነው መሆን ያለበት የሚለውን በተመለከተ ክቡር ዶክተር ግርማና ክቡር ዶክተር አለሞ ያነሱት ላይ በሙሉ እነም ትንሽ ነገር ነው የሚጨምረው እዚህ ላይ እንግዲህ ይሄ ሀሳብ በዚህ መልኩ የኢትዮጵያ መንግስትና የኢትዮጵያ ህዝብ ይሄን ችግር ለማለፍ በዚህ መልኩ አቋም የሚይዙ ከሆነ የመጀመሪያው የረጂ ድርጅቶች ሀሳቡን አፕሪሽት ማድረግ ነው መቀበል ነው ይሄ በጣም ጥሩ ሀሳብ ነው ለምንድን ነው ይህን የምንልበት ኢትዮጵያ በጣም ሀብታም ሀገር ናት ኢትዮጵያ ከሌላ መረዳት የምትችል አገር አይደለችም ትንሽ እኔ ማብነቶችን መጨመር ይችላሉ ለምሳሌ በድምሩ ጥናቶች እንደሚያሳዩት በኋላ ዶክተር ግርማም ሊጨምር ይችላል ቅድምም አንስቷል እንደ ሀገር በአጠቃላይ ከ38 ሚሊዮን ሄክታር በላይ የሚታረስ መሬት አለን። ይሄ በአለም በጣም ብዙ ሀገሮች እንዲህ አይነት ሪሶርስ የላቸውም። ሁለተኛ የከርሰ ምድርና ገጸ ምድር ውሃ ሀብት ያለንን አመትን ሙሉ ማምረት እንችላለን የከርሰ ምድርና ገጸ ምድር ውሃዎችን ትንሽ ኢንቨስት አድርገን መጠቀም እንችላለን በሶስተኛ ደረጃ ያለን የማዕድን ሀብት በኢትዮጵያ ውስጥ እንደዚሁም በጣም ድንቅ ነው በአጠቃላይ ኢትዮጵያ ውስጥ ያለ የተፈጥሮ ሀብት አሁን ኢትዮጵያ ካለው አምራች ወጣትና ህዝብ በጋራ ማቀናጀት ቢቻል እጅግ በጣም የሚገርም ውጤት ማምጣት ይቻላል ሶ ይሄንን ሀሳብ በተመለከተ ኢትዮጵያውያን በዚህ መልኩ የሚያስቡ ከሆነ ረጂ ድርጅቶች እንደ አንድ ባለ ድርሻ አካል እንደ አንድ ስቴክሆልደር መጀመሪያ አፕሪሽት ማድረግ ነው ጥሩ ሀሳብ ነው ይሄ ከድህነት ለማውጣት ከችግር ለማውጣት ራሳቸውን መቻል አቅማቸውን ለመጠቀም በዚህ መልኩ ማሰባቸው ትክክል ነው ብሎ አፕሪሽት ማድረግ ቀጥሎ ደግሞ ኢትዮጵያ አሁን ከልመናና ከተረጅነት መውጣት አለብን ብላይ እንደ ሀገር ስትነሳ መንግስትም ይህንን አቋም ይዞ ከህዝቡ ጋር ውይይትና ምክክር ሲጀምር እንዲሁ ዝም ብሎ አይደለም የጀመራቸው ኢኒሽቲቭ አሉት ከልመናና ተረጅነት ሊያወጡ የሚችሉ ኢኒሽቲቭ አሉት በተለይ ባለፉት አምስት ስድስት የለውጡ አመታት ውስጥ ተጀምረው ከፍተኛ ውጤት እያስመዘግበው ያሉ ለምሳሌ አንደኛው የግሪን ሌጋሲ ኢኒሽቲቭ ና ይሄ እያመጣ ያለው ለውጥ ነው የግሪን ሌጋሲ ኢኒሽቲቭ በአገር ላይ የተጀምረው ብዙ ጊዜ እንደተነጋገር ነው ወይም ብዙ ጊዜም ስነሳ እንደነበረው ባለፉት ዶክተር ግርማ ሊጨምሩ ይችላሉ ባለፉት ጥቂት ዓመታት ውስጥ ከ 3 ሁለት ቢሊዮን በላይ ችግኞች ተተክሏል ይሄ እጅግ በጣም ትልቅ ውጤት ነው ይሄ ለኢትዮጵያ ብቻ አይደለም አለምን አሁን ቻሌንጅ እያደረገ ያለው የአለም የአየር ንብረት ለውጥ ምትጌት ለማድረግ ሁነኛ መሳሪያ ነው ስለዚህ በዚህ ዙሪያ ላይ የጀምርነውን ስራ ሬጂ ድርጅቶች ቢያግዙ በዚህ ዙሪያ ላይ የጀምርናቸው ስራዎች የበለጠ እንዲጎለብቱ ቢያደርጉ በዘላቅነት ከችግሩ ለመውጣት የጀምር ነው ምክንያቱም አሁን የጀመርነው ስራ ድርቅን ለመቆጣጠርና ድርቅን ለመከላከል ወይም አደጋውን ለመቀነስ ሁኔኛ መሳሪያ ስለሆነ ነው ሁለተኛ እንደዚሁም የሌማት ትሩፋት ብለን አንድ ሀገራዊ ፕሮጀክት ነዋል በዚህ ዙሪያ ላይ ከፍተኛ ለውጥ እየመጣ ነው ያለው በዚህ ዙሪያ ላይ የጀምር ነው ትሩፋት ፕሮጀክት ወይም ኢኒሽቲቭ ዶሮ እንቁላል ምርት ወተትና የወተት ተዋጽኦ ማር እና ከማር ጋርንብ ማር እንደዚሁም ደግሞ አሳ በእነዚህ ዙሪያ ላይ የጀመር ናቸው ስራዎች አሉ እነዚህ ግብአት ይፈልጋሉ እነዚህ ስራዎች የተለያየ ድጋፍ ይፈልጋሉ በዚህ ዙሪያ ላይ የጀመርነውን ስራ በአግባቡ መደገፍ ቢቻል በጣም ብዙ ለውጥ ማምጣት እንችላለን ማለት ነው ስለዚህ እነዚህ ጓደኞቼ ቅድም በጠቀሱት ላይ በተጨማሪ በዘላቅነት ኢትዮጵያውያን ራሳቸውን መቻል ወይም ኢትዮጵያውያን ራሳቸውን መለወጥ በሚያስችላቸው ጉዳዮች ላይ አቅም መገንባት ግብአት ማቅረብ ቴክኖሎጂ ማቅረብ እና ድጋፍ መስጠት ከረዥ ድርጅቶችም እንደ አንድ ባለደርሻ አካላት ይጠበቃል ማለት ነው ዋናው ግን አፕሪሽት አድርገው ኢትዮጵያ የጀመረችው ነገር መልካም ነገር እንደሆነ ተቀብሎ በዛ መልኩ ብንተጋገዝ ከሆነ በብዙ መልኩ የዓለም የተሳሰረ ስለሆነ ኢትዮጵያ ውስጥ የሚመዘገብ ውጤት ለአለም በመልካም ጎኑ የራሱ የሆነ ደግሞ መልካም ውጤትን ያመጣል ኢትዮጵያ ውስጥ የሚከሰት ችግር ብኖር ኢትዮጵያ ትልቅ ሀገር ናት በአፍሪካ ሁለተኛው ትልቅ ህዝብ ያለን አገር ነን ኢትዮጵያ ውስጥ የሚከሰት ችግር ደግሞ ለጎረቤት ሀገሮችም ለሌላው አለምም መልካም ነገር እንደማይሆን ስለሚታወቅ በዚህ መልኩ መተጋገዝ የሚንችል ይመስለኛል የሚለውን ሀሳብ ለማካከል ነው ሰሞኑን ወደ ነበረው ውይይት ንለፍና በክልሎች ይህንን ጉዳይ አስመልክቶ ከተረጅነት ወደ ምርታማነት በሚል የተለያዩ ክልሎች ላይ ውይይት ተካሂዷል ከሉዓላዊነትም ጋር ተያይዞ ማለት ነው ዋናው አላማና ግቡ ምን ነበር አሁን ከምናነሳቸው ነጥቦች አንጻር የህብረተሰቡ አቀባበልስ ምን ይመስል ነበረ በዚህ ሰሞኑም ውይይትም ጨምሮ በተከታታይ ከዚህ በኋላ የምናደርጋቸው ውይይቶች አንዱ በዚህ ችግር ጥልቀትና በዚህ ችግር በአጠቃላይ ዙሪያ ላይ ከማህበረሰባችን ጋር መግባባት አለብን ነው የመግባባት ጉዳይ ነው ይሄ ኢትዮጵያና ኢትዮጵያውያን ያደዋ ልጆች ያንን የመሰለ አኩሪ ታሪክ ያለን ህዝቦች በጣም በጣም ተቆጥሮ ማያልቁ የተፈጥሮ ጸጋና እምቃቅም ያለን ህዝቦች እና አሁን ደግሞ ወደ ግና ማማ መውጣት አለብን ብለን ግብና እቅድ ይዘን የምንሰራ ህዝቦች ተረጅነትና ልመና ይመጥነናል ወይ ሁኔታ ውስጥ መቆየት አለብን ወይ የሚለው ላይ መግባባትና ከዚህ መውጣት ስንችላለን ወይ የሚለው ጉዳይ ላይ መግባባት ስለሚያስፈልግ ነው አንዱ በችግሩ ላይ ነው የምንግባባው ሁለተኛው ደግሞ በዚህ ከዚህ ችግር መውጣት ካለብን ደግሞ መውሰድ በሚገባን እርምጃና ስራዎች ላይ የመግባባት ስራ ነው መስራት ያለብንና በዚህ የተፈጠሩ መድረኮችም ከዛ አንጻር የሚታዩ ናቸው። እኔ እንዳጋጣሚ አዲስ አበባ ማህበረሰብ ጋር ስንወያይ ነበርና ህብረተሰቡ በጣም በሚገርም ቁጭት በጣም በሚገርም ቁጭት በተለይ ደግሞ እየተሰሩ የነበሩትን የልማት ስራዎችንም እንደ ማሳያ በመጥቀስ አዲስ አበባ ከተማ ውስጥ በጎራቸው ምርትን እንዴት ሲያመርቱ እንዳሉ በሌማት ትሩፋት የመጡትን ውጤቶች በአረንጓዴ አሻራ የመጡትን ውጤቶች በመጥቀስ ከዚህ መውጣት እንችላለን እነዚህን ነገሮች በማጠናከር እነዚህን ነገሮች በማስቀጠል ከዚህ መውጣት እንችላለን የሚል ትልቅ ቁጭት ያየንበት እና ተስፋም የሚሰጥ ግብረ መልስ ነው ከህዝቡ ያገኘ ነው ከክልሎችም አንጻር ካለኝ ልምድ አንድ ማዕቀው አካባቢ አርሶ አደሮች ምናሉኝ እኛ በስንዴ በእርዳታ ስንዴ ነው የተዳር ነው አሉ ልጆቻችንን በእርዳታ ስንዴ ዳር ናቸው አሉ እና ስንዴን ፍሬውን ነው የሚያውቁት እንጂ ቅጠሉን አያውቁትም አሁን እነዚህ አይነት ማህበረሰቦች ስንዴ አምራቸው ሆነዋል። ስንዴ አምርተው ከራሳቸው ተርፎ ስንዴን ወደ ገበያ የሚያቀርቡ አካባቢዎች ሆነዋል ኢትዮጵያ ውስጥ ቡና ብቻ ሲያበቅሉ የነበሩ አካባቢዎች ስንዴን አብቅሎ ማያውቁ ስንዴ የደጋና ወይን አደጋ አካባቢዎች ናቸው ብሎ የተው አካባቢዎች አሁን በጀመር ነው የበጋ ስንዴ ከጫፍ እስከ ጫፍ ኢትዮጵያ ውስጥ ስንዴ ያልተመረተበት ክልል የለም ይሄ በጣም ትልቅ መሳያና ትልቅ መነሳሳትን ሊፈጥር የሚችል ይሄን ጉዳይ መለወጥ እንችላለን ወይስ አንችልም የሚለውን የሚያረጋግጥ ነው እና ማህበረሰቡ በውይይቶቹ እነዚህን ነው ሲያነሳ የነበረው ኢትዮጵያ ስንዴን ገዝታ ከመብላት በስንዴ ራሳችንን ከቻልን በሌማት ትሩፋት በየጓሯችን ምርቶችን ማምረት ከቻልን የሚጠበቅብን ቀሪው ስራ ቢኖር ምንድን ነው እነዚህን ልምዶች ማስፋት ነው እነዚህን ልምዶች ማጎልበት ነው ምርትና ምርታማነትን መጨመር ነው በአሁኑ ጊዜ በዚህ እገዛና እርዳታ ውስጥ ያሉትን ወገኖቻችንን አምራች እንዲሆኑ ማድረግ ነው እንዲያመርቱ ማስቻል እንዲያመርቱ መደገፍ ከቻል ከዚህ ችግር ልንወጣ እንችላለን የሚል ነው ህዝቡ ሲያነሳ የነበረው ሁለተኛው በውይይቱም ሲነሳ የነበረው በቀጣይም መሰራት የሚገባው ነገር የማጥናት ጉዳይ ነው በየትኛውም በኢኮኖሚ ባደጉ ሀገሮች ውስጥ የሚረዱ ሀረጋውያን ይኖራሉ በተለያየ ምክንያቶች ማህበረሰቡና አገር የምትደግፋቸው ለአገር ካደረጉት አስተዋጽኦ አንጻር ድጋፍ የሚሹ ዜጎች ሊኖሩ ይችላሉ አሁን ኢትዮጵያ ውስጥ ይሄ የትረጅነትና የልመና ችግሩ ስር ከመስደዱ የተነሳ ቅድም ስንጠቅሳቸውን እንደነበረው መረዳት ሳይገባቸው የሚረዱትን የማጥራትና የመለየት እነሱን ወደ አምራችነት የሚለወጥ አምርተው አምራች ሆኖ ራሳቸውን እንዲችሉ የማድረግ እና ሌሎችን የሚቀሩትንና ስቲል ደግሞ መደገፍና መረዳት የሚገባቸውን ዜጎቻችን ደግሞ ምንም አይነት ሚስአንደርስታንዲንግ መፈጠር የሌለበት በአገር በቀል በሆነ በራስ አቅም መርዳት አለብን ነው መተጋገዝ አለብን ነው እንጂ የሚረዳ ሰው አይኖርም የሚታገዝ ሰው አይኖርም የሚል ሳቤ የለውም የሄደት የሚረዱ ለወደፊትም ቅጽበታዊ የሆነ አደጋ ሊኖሩ ይችላሉ ተፈጥሯዊ የሆነ አደጋዎች ሊኖሩ ይችላሉ ሰው ሰራሽም ሊኖሩ ይችላሉ በቀበሌ ደረጃ መረዳት የሚገባቸው ዜጎች በቀበሌ ደረጃ በወረዳ በክልል ደረጃ ወደ ፌዴራል መምናጣት የሚገባቸው ጉዳዮችን እዛ አካባቢ ላይ ራሳችን እንችለን አገር በቀል ስርዓቶችን በመዘርጋት ዜጎቻችንን በራሳችን አቅም ማገዝና መርዳት አለብን ነው ስለዚህ ከህብረተሰቡም ሲነሳ የነበረው አዲስ አባንም ጨምሮ እኔ በነበርኩበት መጥራት የሚገባቸው ነገሮች አሉ ስም ብሎ ተቀላቅለው ሳይገባውና የተረጅነት አመለካከቱ ከማደጉ የተነሳ የሚረዱትን ዜጎች የማጥራት ማህበረሰቡ ጋር ሆነን መስራት አለብን ነው ሌላው እነዚህ የልማት ስራዎቻችንን የማቀናጀት ስራዎች ይጠይቁናል በአንድ በኩል የሚሰራው የግብርና ስራው ሌሎች የመስረት ልማት ስራዎች አንድ ላይ ተቀናጅተው ይህንን ግብ ከማሳካት አንጻር ሌላ አዲስ የምንፈጥራቸው አይደለሁም። አሁን የምንሰራቸው ስራ ይሄንን ልመናና ትረጅነትን ከማስወገድ አንጻር የሚሰሩ ስራዎች አሁን የጀመርናቸውን መልካም ስራዎችና ተጨማሪም የሚጨመሩትን ስራዎች የማቀናጀትና አንድ ላይ የማናበብ ስራን ከሰራን ይህንን መወጣት እንደምንችል ነው ህብረተሰቡም የሚያረጋግጠውና የሚያነሳው እንግዲህ ይሄንን አድርገን በዘመናችን ይሄ በአርበኝነት ስሜት መሰራት ያለበት ስራ ነው ባይነኝ ነ የምግብ ሉዓላዊነትን ማስከበር ምግባችንን ለህዝባችን የማቅረብ ጉዳይ ችግሮች እንኳን ቢኖሩ በራስ አቅም የማቅረብ ጉዳይ ማምረት በሚገባን ትርፍ ጊዜና የተሻለው ወቅት ቅድም ዶክተር አለሙ እንዳሉት ሪዘርቭ ይዘን አከማችተን በችግር ወቅት ደግሞ በራሳችን አቅም ህዝባችን ጋር ይመድረስ ጉዳይ የሎዓላዊነት ጉዳይ ነው የሎዓላዊነት ሎዓላዊነትን ደግሞ የሚሸራርፍና የሚነካን ጉዳይ ላይ ህዝባችን የነበረውን አቅም እና ቁጭት እናውቃለን በዚህ ሀገር ውስጥ ስለዚህ ከህዝቡ ጋር በነበሩ ውይይቶች በዚህ በመጀመሪያ ምዕራፍ ላይ የተደረሰበት ድምዳሜ ችግሮቹ ላይ መግባባት ላይ ተደርሷል መውሰድ በሚገባን መፍትሄ እርምጃዎች ላይ ከማጥራት ጀምሮ የጀመርናቸውን ስኬታማ የልማት ስራዎችን አቀናጅተን አስፍተን ዜጎቻችንን በዘላቂ መፍትሄ ውስጥ አደራጅተን ከዚህ ችግር መውጣት እንደምንችል ከህብረተሰቡ ጋራ ተግባብተናል ይህንን ይዘን እንግዲህ በቀጣይነት የሚጠበቅብ ምንድን ነው እነዚህን ወደ እቅድ መቀየርና ይህንን ተግባራዊ ወደ ስራ የሚያስገባን እቅዶችን ደግሞ ሁሉም ባለ አካላት የድርሻቸውን አውቀው በየቀበለው በየደረጃው ይህንን ወደ መፈጸም እንዲገቡ የማገዝ ነው ቅድም ከረጂዎች አንጻር አንድ ያላነሳውትና በጨምር ደስ የሚለኝ አሁን የምንላቸው የተፈጥሮ አደጋዎች አብዛኛዎቹ ምክንያታቸው ምንድን ነው ቢባል እነዚህ የበለጸጉ ሀገራት ራሳቸው የበለጸጉበት መንገድ በተፈጥሮ ላይ ጉዳት አድርሰው ችግር ፈጥረው ከማደጋቸው የተነሳ ታዳጊ ሀገሮች ኢትዮጵያን ጨምሮ እኛ ባልፈጠር ነው ችግር ጭምር የችግሩ ገፈቶ ቀማሽ የሆንበት ሁኔታ ነው ያለው ይሄ አየር ንብረት ለውጥ የሚባለው የዩኤን የተባበሩት መንግስታት አንዱ ቁልፍ አጀንዳ የሆነበት ምክንያት ችግሩ ዝም ብሎ በተፈጥሮ የመጣ ብቻ አይደለም የበለጸጉ አገሮች ለዚህ ሀላፍነት ጭምር አለባቸው ሀላፍነታቸውን በአግባቡ እየተወጡም ባይሆኑ ስለዚህ ይሄ ታዳጊ አገሮች ይሄንን ለመቋቋም የአየር ንብረት ለውጥ ተጽኖዎችን ለመቋቋም በራሳቸው የሚወስዷቸው እርምጃዎች እንዳሉ ሆነው ተጨማሪ እገዛ የቴክኖሎጂ እገዛ የአቅም ግንባታ እገዛን የመስጠት ግዴታ አለባቸው ግዴታችን እየተወጡ ባይሆኑም ግዴታ አለባቸው ይሄ እንደ ልመናና እርዳታ እንደመጠየቅም መቆጠር ያለበት ሳይሆን ከዓለም አቀፋዊ ህጎችና ሰራሮችም አንጻር ይሄንን ታዳጊ ሀገሮች የመጠየቅ ጭምር መብት አላቸው ካሳ ጭምር መከፈል አለበት ብሎ የሚከራከሩ ባለሙያዎች አሉና እኛ እነሱን ቁጭ ብለን አንጠብቅም አቶ ተስፋይ ቅድም እንዳሉት አረንጓዴ አሻራ ስንጀምር ኢትዮጵያውያን ከጫፍ እስከ ጫፍ ይህንን እርዳታ ሳንጠብቅ ቢሊዮን ችግኞችን 32 ቢሊዮን ችግኞችን ችግኝ አፍልተን መሬት አዘጋጅተን ስንተክል ለኢትዮጵያ ብቻ ሳይሆን በአጠቃላይ ለዓለም ማህበረሰብ ኢትዮጵያ ከአቅሟ ኢቭን በላይ ያደረገችው አስተዋጽኦ ነው የበጋ ስንዴ ስናመርት ቁጭ ብለን ከምንጠብቅ ለአየር ንብረት ተጋላጭነታችንን በመቀነስ ውሃዎቻችንና አቅሞቻችንን በመጠቀም እየሰራን ያለነው ነው ስራ ነው እነዚህ ስራዎች ግን በቂ አይደለም እነዚህን ኢኒሽቲቭዎችና ስራዎች የመደገፍ በለጋሽ መሆን አጋሮቻችን ውስጥ የእርዳታ መጠየቅ ስራ ነው ብያል አልወስደው ምን የነሱ አላፍነታቸውን ከመወጣት አንጻር ጭምር እና መወሰድ ያለበት ነው ግን እኛ ኢትዮጵያ ኢትዮጵያውያን የጀመርናቸውን ስራዎች እገዛው መጣም አልመጣም ቢያግዙን ቆንጆ ነው የጀመርናቸውን ልማ ስራዎች አጠናክረን መቀጠል አለብን የሚለውን ለመጨመር እሺ ወደ ዶክተር አለሙ ልምጣና ውይይቱ ላይ ከተቀመጠለት አላማና ግብ አንጻር እንዲሁም ደግሞ የህብረተሰቡ ተሳትፎ ና እዛ ጋር የነበረው ነገር ምን ይመስላል የሚለው ምን አስተዋሉ ሰሞኑ ውይይት ዋና አላማ የኢትዮጵያን ሉአላዊነት ሙሉ እናድርግ የዜጎቻችንን ክብር እናረጋግጥ ነው አላማው ይሄ ማለት ምን ማለት ነው ዘመናዊው ባርነት በጦር መሳሪያ ብቻ አይደለም ዘመናዊ ባርነት ከኢኮኖሚ ደህንነት ጋር አብሮ የሚመጣ ከእርዳታ ጋር አብሮ የሚመጣ ነው እርዳታ ይመጣል የፖሊሲ ሌሎች ነጻነቶች የሚገዳደሩ ጉዳዮች አብሮ ይመጣሉ ቅድም እንደተባለው ለማኝ ክብር የለውም ተመጽዋች ክብር ስለሌለው እንዲሁም ኢትዮጵያኖች እስከ ለመን ድረስ ለውርደት ክብራችንን ዝቅ ለሚያደረግ ነገር ስለምንጋለጥ ከዚህ እንውጣ ነው ከዚህ እንድንወጣ ነው ከኢትዮጵያ ኢትዮጵያኖች ከመንግስት አመራር ጋር የተወያየ ነው ውይይት የተጀመረው እንግዲህ ይሄ የጅማሮ ነው ቀጣይ ትልቅ ስራ የሚጠይቅ ስራ ነው ይሄ ያስተሳሰብ ለውጥ እስከሆነ ድረስ ይሄ ማለት ምን ማለት ነው ኢትዮጵያ በተደጋጋሚ እንዳል እንደተባለው ና በተጨባጭም እንዳለው ኢትዮጵያ ሀብታም ነች ፈጣሪ ኢትዮጵያን በሁሉ ነገር አድሏታል ለእርሻ ተስማሚ የሆኑ ለማፈር የሆኑ ቅድም አቶ ተስፋዬ የጠቀሰው ከ38 ሚሊየን በ ሄክታር የሚታረስ መሬት ግን ደግሞ ገና ግማሽ አካባቢ ብቻ ያረስነው መሬት አለ ብዙ ያልታረሰ መሬት ብናርስ ለእኛም ለሌላ መትረፍ የሚችል ሰፊ መሬት አለ ኢትዮጵያ ተስማሚ የአየር ንብረት አላት ከሁሉ በላይ ኢትዮጵያ የዝናብ ውሀ አላት ወንዞች አላት ከእርሰ ምድር ውሃ አላት ኢትዮጵያ ታታሪ ህዝብ አላት ኢትዮጵያ አመቱን ሙሉ የሚያሰራ የአየር ንብረት አላት ቅድም በጠቀስኩት መልኩ ሌሎች ሀብቶችም አላት ኢትዮጵያ የቱሪዝም ሀብት አላት ኢትዮጵያ የማዕድን ሀብት አላት በርካታ የሀብት ባለጸጋን ግን ይህን ሀብት ስላልሰራንበት ወደ ጥቅም ስላለዋል በተለያየ ጊዜ በሰው ሰራሽና በተፈጥሮ የሚመጣ አደጋ መቋቋም እያቃታን እጃችንን ለልመና ለለጋሽ ሀገሮች እንዘረጋለን ያ ለልመና የምንዘረጋው እጅ አባቶቻችን የህይወትና የደም ዋጋ ከፍለው ያቆዩንን ነጻነቷን የጠበቀችን አገር በሌላ መልኩ ለሙሉ ሉዓላዊ ሀገር እንዳትሆን ሙሉ ክብሯን የጠበቀች ሀገር እንዳትሆን የሚያደርግ ፈታኝ ሁኔታ ነው ስለዚህ እኛ የአባቶቻችን ልጆች ስለሆንን በሌላ መልኩ የሚመጣን የእጅ ጥምዘዛ በሌላ መልኩ የሚመጣን ሉዓላዊነትን የሚሸረሽር የፖሊሲ ነጻነትን የሚፈታተን የኢትዮጵያን ዜጎች ክብር ኩሩ ዜጎች ነፃነታቸውን ያስጠበቁ የአለም ጥቁር ህዝብ ተምሳሌት የሆኑ የነጻነት ተምሳሌት የሆኑ እነዛ ዜጎች ክብራቸው ለፈተና እየተጋለጠ ነው በምን ሰርተን ልንቀይረው በምንችል መክ ስለዚህ ቁጭት መፍጠር ነው ከዚህ አንጻር ቁጭት የሚፈጠረው እያለን እንዴት ለማኝ እንሆናለን ሰርተን ከልመና ማውጣት መቻል ብቻ ሳይሆን ሰርተን ሌላ መርዳት የምንችል ህዝቦችና ሀገር እንዴት እንለምናለን የሚል ነው ይሄ ደግሞ ዝም ብሎ ከመሬት ተነስቶ አይደለ ኢትዮጵያ ከሰራች አምር መስራት እንደምትችል ኢትዮጵያ ከሰራች አሁን የምንለውን ከልመና መውጣት የዜጎችን ክብር ማረጋገጥ የፖሊሲ ነጻነቷን ማረጋገጥ ማስከበር የምትችልበት ሁኔታ እንደሚቻል በባለፉት አመታት የተሰሩ ስራዎች ከለውጡ ወደ የተሰሩ ስራዎች ግልጽ ማሳያ ናቸው ኢትዮጵያኖች ከተነሳን ከተባበርን መስራት የማንችለው ማሳካት የማንችለው ጉዳይ እንዳለ። እንደሌለ ባለፉት የሰራናቸው ናቸው ስራዎች ማሳያቸው ለምሳሌ የስንዴ ምርትን በተመለከተ ስንዴ ላይ የመጣው ለውጥ ከተመለከተ ከዛሬ ሁለት አመት በፊት ነው ብልጽግና የመጀመሪያ ጉባኤውን ሲያደርግ የፓርቲው ፕሬዚዳንት የሀገራችን ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ አሁን ያልነው ጉዳይ በጉባኤው ላይ አነሱ ኢትዮጵያ ለም መሬት እያላት ሰፊ መሬት እያላት ውሃ እያላት ታታሪ ህዝብ እያላት ባለፉት በርካታ አመታት ስንዴ ከውጭ ስትገዛ ስታስገባ የቆየች ሀገር የሆነችበት ምክንያት ነው እንዴት ይሄ ሊሆን ቻለ ማረስ ስንዴ አምርተን ለሌላ መትረፍ የምንችል አገር የጎደለን ነገር ስንዴ ለማምረት የሚጎደለን ነገር ሳይኖር እንዴት ስንዴ ከውጭ እናስገባለን የሚል ጉባኤው ቁጭት ውስጥ እንዲገባ ጉባኤው እልህ ውስጥ እንዲገባ አድርገው ጉባኤው ላይ አቋም እንዲያስተደረገ እስከሚቀጥለው የጉባኤ ጊዜ ኢትዮጵያ ስንዴ ከውጭ ማስገባት ማቆም አለባት የሚል አቋም ጉባኤው ተደረገ በዚህ መንፈስ ጉባኤተኛ ሁሉ ወደ የአካባቢ ስመለስ በዚህ መንፈስ ተነቃነቀ ስንዴ በአመት ሁለቴ የዝናብ ውሀ እየጠበቀ መመረቱ ቀርቶ ስንዴ አመቱን ሙሉ የመስኖን መስኖ እየተጠቀመ እንዲመረት ተደረገ ሀገራችን እኛ በመስኖ አትክልትና ፍራፍሬ ሲለማ ነው የምናውቀው ስንዴ በመስኖ ሲለማ የመጀመሪያው ነበር ማለት አርሶ አደሩም በዚህ እልህና ቁጭት አመራሩም በዚህ እልህና ቁጭት ወደ ስራ ተገባ ጉባኤው ሳይደርስ የሚቀጥለው የጉባኤ ጊዜ ሳይደርስ በአንድ አመት ውስጥ በተሰራው ስራ ኢትዮጵያ ስንዴ ከውጭ ማስገባት አቆመች ብቻ ሳይሆን በተወሰነ መልኩ ወደ ውጭ መላክ ቻለች ስለዚህ ይሄን ካደረ ይሄ ምልክት ነው ማለት ማሳያ ነው አንደኛ ራእይ ያለው አመራር ካለ ሁለተኛ ኢትዮጵያ ሀብት እንዳላት የሚያምን ኢትዮጵያኖች ይሄን ሀብት ሰርተው መለወጥ ሰርተው አገር ማበልጸቅ ራሳቸውን ማበልጸቅ እንደሚችሉ የሚያምን አመራር ካለ ነገሮች መቀየር እንደሚችሉ በስንዴ አይተናል ነገሮች መቀየር እንደሚችሉ በአረንጓዴ አሻራ አይተናል በአረንጓዴ አሻራ ከታስበው ላይ ነው ህዝብን በማነቃነቅ እና አላማውን ብቻ እንዲገነዘብ በማድረግ በየአመቱ ከታሰበው በላይ ነው ውጤት እየተገኘ ያለው ይሄ ኢትዮጵያንም በአለም ደረጃ የስንዴውም የአረንጓዴ አሻራውም ኢትዮጵያ በአለም በጥሩ ስም እንድትነሳ እያደረገ ያለ ለዓለምም ለሌሎች አገሮችም ተምሳሌታዊ የሆነ ተግባር ነው የልማት ትሩፋት ቅድም ተነስቷል ትልቅ ምርታ የታየበት የገበታ ፕሮጀክቶች ገበታ ለሸገር ገበታ ለሀገር ገበታ ለትውልድ እያሉ ክቡር ጠቅላይ ሚኒስትራችን ሀሳበ ምንጭነትና ዋና መሪነት እየተከናወኑ ያሉ ኢትዮጵያኖች ምን ማድረግ እንደምንችል ያሳየ ነው ከዛ በተጨማሪ የብዛ ዘርፍ ኢኮኖሚ ተግባራዊ በማድረግ አጠቃላይ በኢኮኖሚው የተገኘው ውጤት ከሰራን ከተረጂነት ከልመና መውጣት አደለም ሌላ መርዳት እንደምንችል ያሳዩ ናቸው አጠቃላይ የሀገራችን ኢኮኖሚ ባለፉት ስድስት አምስት አመታት አለምም አገራችንም በጣም አስቸጋሪ ሁኔታ በነበሩበት ጊዜ ግን ደግሞ ብቃት ያለው አመራር ግልፅ ራእይ ያለው አመራር ሁኔታዎችን ተገንዝቦ በሁኔታዎች ውስጥ ነገሮችን አጣጥሞ መምራት የሚችል አመራር እና ህዝቡም ከአመራሩ ጋር እየተናበበ መስራት በመጀመሩ አለም በኮቪድ ወረርሽኝ ኢትዮጵያም አለም በኮቪድ ወረርሽኝ ፈተና ውስጥ ሆነን አለም ኮቪድን ለመከላከል በር መዝጋት ነው መፍትሄው ሲል ኢትዮጵያ ደግሞ ከዛ በተለየ መልኩ የአገራዊ ሁኔታዋ ራሷ እየሰራን ኮቪድን እንከላከል የሚል አቅጣጫ ስለነደፈች ምክንያቱም በር ዘግትን በር ከዘጋ ማለቅ ነው ኮቪድም ይጨርሰናል በርም ከዘጋን እናልቃለን ሁለቱን አጣጥመን ማለፍ አለብን ይህን ጊዜ ኮቪድንም እየተከላከልን ስራችንንም እየሰራን በረሃብም እንዳንሞት በኮቪድም እንዳንሞት መስራት አለብን በሚል ለየት ባለ ሁኔታ በተቀየሰ ከሌላው አለም በተለየ ሁኔታ በራሳችን ሁኔታ በተቀየሰና በተሰራ ስራ አገሮች ሁሉ የኢኮኖሚ እድገታቸው ሲያሽቆለቁል በዛ ወቅት የኢትዮጵያ ግን እድገት ነው ያስመዘገበው ጎረቤቶቻችን ሁሉ ሳይቀሩ ኢኮኖሚያቸው ሲያሽቆለቁል የኢትዮጵያ እድገት ነው ያስመሰግሩ ያደጉ ሀገሮች በኢኮኖሚ የበለጸጉ ሀገሮች በህክምና እጅግ በጣም የበለጸጉ የላቁ ሀገሮች ኮቪድ በኮቪድ ፈተና ኢኮኖሚያቸው ሲያሽቆለቁል የኢትዮጵያ እድገት ነው ያሳየው ከዛ በዘለለ በዚህ ባለፉት ባሳለፍ ናቸው አምስት ስድስት አመታት ድርቅ ነበረ ቅድም አቶ ተስፋይ ገልጾታል ሰባ አመት በኢትዮጵያ ታሪክ በሰባ አመት ታይቶ ማይታወቅ ። ግልጽ ነበር ድርቅ ነበር ኢትዮጵያን ያጠቃው ብዙ እንሰሳት ጎርቷል ግን የሰው ህይወት አልጎዳም በዚህ ቅድም ባልኩት ሁኔታዎችን ያወቀ እና በሁኔታዎች ውስጥ ለሁኔታዎች የሚመጥን አመራር ስለተሰጠ ዜጎች እንዳይሞቱ የሰው ህይወት እንዳይሞት ተደርጎ ያድርቅ መታለፉ ብቻ ሳይሆን ይህም ፈተና ተላልፎ ጎርፍ ነበረ ያንበጣ ወረርሽኝ ነበረ ከዛ በተለየ ግን ኢትዮጵያ ልዩ የሚያረጋት ደግሞ የውስጥ ግጭት ነበረ በጣም የለየለት ጦርነት እና በየአካባቢው ግጭት ነበረ። ይሄን ሁሉ ሁኔታዎች አጣጥሞ በመምራት የኢትዮጵያን ሀብት በማወቅ በኢትዮጵያ ሀብት መበልፀግ እንደሚቻል በመተማመን እና ይሄንን ማሳካት የሚችል የኢትዮጵያን ሀብት ወደ ብልጽግና መቀየር የሚችል ግልጽ ራእይ በመንደፍ እና የአርአያነት አመራር በመስጠት ኢትዮጵያ በነዚህ በቅድም በጠቃቀስኳቸው የፈተና ወቅቶች ኢኮኖሚዋ ጠንካራ የኢኮኖሚ እድገት ያስመዝገብ የቻለ በሁኔታዎች የማይበገር ሬዚሊየንት የሆነ ኢኮኖሚ መገንባት እንደቻልን በዚህ በፈተና ወቅት ኢትዮጵያ በአፍሪካ አምስተኛዋ ትልቁ ኢኮኖሚ መሆን የቻለበት በአፍሪካ ቀን ደግሞ ደግሞ አንደኛ ኢኮኖሚ መሆን የቻልንበት ይሄ ሁሉ ምን ያሳየናል ከሰራን መለወጥ እንችላለን ከሰራን ከእርዳታ ከልመና ብቻ መውጣት ሳይሆን መርዳት እንችላለን የሚል በራስ መተማመን እያጎልበተ የመጣ ነው ይሄንኑ ነው ከህዝብ ጋር እንድንዋይ የተደረግ ነው ዝም ብሎ በፅንሰ ብቻ አይደለም ወይ ደግሞ ባልተጨበጠ ፅንሰ ብቻ ሳይሆን ማሳያዎች ስላሉ ሁሉ ኢትዮጵያዊ እኩል ሄን ተገንዝበን ቁጭትና እልህ ውስጥ ገብተን ኢትዮጵያዊ ለውጭ እጅ ጥምፀዛ አለመበገርን ውስጣችን ያለውን በትውልድ ሲዋረድ የመጣውን ውስጣችን ደማችን ውስጥ ያለውን ባህሪ በመቀስቀስ እና በዚህ በኩል በስንዴና በሌሎች እርዳታዎች በኩል ይሄ የቅኝ ግዛት የእጅ ጥምዘዛ በፖሊሲ በሌላ በሌላ ሊመጣ እንደሚችል የክብር መዋረድ ሊመጣ እንደሚችል በተጨባጭም እየታየ ነው ዜጎቻችን በዚህ የተነሳ በተለያዩ የአረብ ሀገራት እየሄዱ የተሰቃየ ህይወት በዛ ክብራቸው የተነካ በተጨባጭ እየታየ ነው የፖሊሲ ፈተናም በተጨባጭ እየታየ ነው ማንም በነጻ እርዳታ የሚሰጥ የለም ሁኔታ እያመጣ ይህን ካደረክ ይሆናል እየተባለ ነው ከዚህ መውጣት አለብን የሚል ከህብረተሰብ ጋር የተደረገ ውይይት ነበረ ውጤቱም በጣም የተሳካ ነበረ እኔ በሄድኩበት መድረክ ደቡብ ምዕራብ ኢትዮጵያ ቦንጋ ከተማ የነበረው የህዝብ መነሳሳት የነበረው የህዝብ ቁጭት እና እልህ በጣም የሚያስደስ ነበረ ቶሎ ይገነዘባል ምክንያቱም የኢትዮጵያውያን ከለዋላዊነቱ ጋር ኢትዮጵያውያን ከክብሩ ጋር የሚመጣን አደጋ ስታሳየው ኢትዮጵያ ይነሳሳል ቁጭቱ ነበረ ሀብታቸውን አካባቢያቸው ያለውን ሀብት የማየት እና የማስረዳት በተሻለ ሁኔታ የማስረዳት ሁኔታ ነበረ ከእርዳታ ከልመና መውጣት የሚለው ሀሳብም ትክክል እንደሆነ በደንብ የሚያሳዩበት ሁኔታ ነበረ አንዳንድ ትርፍ አርማት ሀገሮች ቦንጋ እንደሚታወቀው ትርፍ አምራች ነው ለድርቅና ለተፈጥሮ አደጋ ብዙ የሚጋለጥ አይደለም ግን ለሌላ አልደረስንም ትርፍ አምርተን ሌሎች ኢትዮጵያዊ ወገኖቻችንን መርዳት ስንችል አልረዳንም ስለዚህ መርዳት አለብን አሁን አደጋን በውይይታችንም እንግዲ ነባራዊ ሁኔታውም ሙሉ በሙሉ የተፈጥሮውንም የሰው ስራሽንም አደጋ እንቆጣጠራለን አይደለም ከመጣ እንኳን ራሳችንን እንቻል እርስ በራሳችን እንረዳዳ ባህሉ አለ አደጋ ከመጣ ሁሉ አካባቢ አንድ አይደርሳል አይመጣ ይችላል ትርፋ አምራችና የተዝቅ ያለ አምራቾች አሉ ይሄን አቀናይተን እርስ በርሳችን እንደ አገር አቅም ፈጥረን አደጋ ከመጣ እንኳን እርስ ሰበርሳችን መረዳዳት እንችል በአጠቃላይ ግን ከተረጂነት መውጣት አቅጣጫን ይዘን የመረዳት ግን የግድ ሲሆን ከዚህ አንጻር እርስ በራሳችን የሚረዳበትን ሁኔታ መንፈስ ማጎልበት አለብንን የሚለውን ህዝቡ እጅግ በጣም በሚደንቅ ሁኔታ የተቀበለ ና ትልቅ ተነሳሽነትን ያሳየበት መድረክ ነው ያየት መድረኩ በአጠቃላይ በሶስት ሀሳቦች ዙሪያ መግባባት መወሰንና ማቀድ የሚያስችል የጋራ አቋም ማስያዝ በእነዚህ ሀሳቦች ዙሪያ ከህዝቡ ጋር ምክክር ውይይት ማድረግ ያለመ እና እነዚህ ግቦችን የያዘ ነው ብሎ ማስቀመጥ ይቻላል የመጀመሪያው መግባባት የሚያስፈልገው በነገራችን ይሄ አጀንዳ አሁን መንግስትን እየመራ ባለው ብልጽግና ፓርቲ በመንግስት አስተባባሪነት ተቀርጾ እንደ ሀገር እየተወያየንበት ነው እንጂ አጀንዳው ለዘመናት ሲያሰቃየን የቆየ አጀንዳው ለዘመናት ኢትዮጵያን በልኳ እንዳትገኝ ያደረገ እና ሁላችንን መጎዳ ስለሆነ በባህሪው አጀንዳው ከአንድ ፓርቲ ከአንድ መንግስት ሀሳብ በላይ ነው የመላው ኢትዮጵያውያን የኢትዮጵያ ወዳጆች የኢትዮጵያን ትልቅነት የሚፈልጉ አካላት በሙሉ መደገፍ የሚገባቸው ነው የሚለው ላይ ህዝቡ በደንብ ሀሳብ አንስተዋል ከዚያ አኳያ የመጀመሪያ እንደ ሀገር መግባባት አስፈላጊ ነው ተብሎ በህዝብ መድረክ የተነሳው ይሄ ችግር አሁን አሁን በመሰረታዊነት የአስተሳሰብ ችግር ነው ስለዚህ ከዚህ አስተሳሰብ መላቀቅ አለብን ከዚህ ይሄ አስተሳሰብ ጎጂ ነው ይሄ አስተሳሰብ ክብረነክ ነው ይሄ አስተሳሰብ አዋራጅ ነው እንደ ግለሰብም እንደ ሀገርም ስለዚህ ከዚህ አስተሳሰብ መውጣት አለብን የሚለው ዙሪያ ላይ በ እኔም በነበርኩበት መድረክ አሁን ክቡራ ሚኒስትሮችም እንዳነሱት በየመድረኮቹ ላይ መግባባት ተፈጥረዋል ማለት ነው ስለዚህ ይሄ ትልቅ ውጤት ነው የሚል እምነት አለኝ ሁለተኛው መወሰን ነው ኢትዮጵያ በተለያየ መንገድ ከቅድም ጀምሮ እንደምናነሳው ኢትዮጵያ ሰፊ የተፈጥሮ ሀብት ያላት ሀገር ናት የተፈጥሮ ሀብት ብቻ ሳይሆን አምራች ታታሪ የሆነ እጅግ አብዛኛው ደግሞ ወጣት የሆነ ህዝብም ያለባት ሀገር ናት ስለዚህ የተፈጥሮ ሀብት ይህንን የመሰለ ቅድም የዘረዘር ናቸውን የተፈጥሮ ሀብት ይዘን መረት ይዘን ውሃ ይዘን ማዕድን ይዘን ሌላው ብቀር እኮ የአየር ጸባያችን ራሱ የሚገርም ነው ብዙዎቹ ምናልባት ሌላ ሀገር ላይ የቆዩ አንዳንድ ሀገሮች ላይ በጣም በለጸጉ የሚባሉ ሀገሮች ላይ እኮ ወይ በረዶ ይሆናል ወይ እሳት ይሆናል በረዶ ለመኖር እንዲመች ኢንተርቪን ያደርጉበታል እሳትም ለመኖር እንድመች ኢንተርቪን አድርጎ ነው የሚኖሩበት እኛ ግን እንዲህ የመሰለ አየር ጸባይ ነው ያለን ይህንን ሀብት ይዘን እንዴት ለማኝ እንሆናለን እንዴት ትረጅ እንሆናለን ይሄ እንዴት በታሪካችን እየተፈራረቀብን ይቆያል የሚለው ዙሪያ ላይ ከፍተኛ ቁጭት በየመድረኮቹ ተፈጥሯል ቅድም ዶክተር አለሙ እንዳነሱት እኔም ባለውበት መድረክ ላይ የተፈጠረው ቁጭት ይሄ ነው እኛ የዛሬ መቶ ሀያ ዓመት የነበሩ አባቶች ቅኝ ግዛትን ባሪነትን እምብ ብለው ነጻ ሀገር ያወረሱን እኛ የዚህ ትውልድ አባል የሆንን ሰዎች ወይም ኢትዮጵያውያን እንዴት የሀገራችን ክብር የሀገራችን ሉዓላዊነት አደጋ ላይ የሚጥል ስራ እያየን እናልፈዋለን እንዴት ልማኝ እንሆናለን የሚለው ነገር ላይ መግባባት እና መወሰን ስለዚህ አንዱ ውሳኔያችን ምንድን ነው በየመድረኩ የተወሰነው የተፈጥሮ ሀብታችንን በመጠቀም የሰው ሀብቱ ማቀናሽተን በማሰማራት እና በመሰማራት ኢትዮጵያ ለራሷ ብቻ ሳይሆን ለሌላው የሚሆን ትርፍ ማምረት ትችላለች ይህንን ማድረግ እንችላለን የምለው ጉዳይ ላይ የጋራ ውሳኔ እና የጋራ ስምምነት በእነዚህ መድረኮች ላይ ተደርሷል ይሄ ትልቅ ውጤት ነው ብለን እናምናለን ሶስተኛው አንድ ግልጽ መሆን ያለበት በተለያየ መንገድ ያነሳ ናቸው አሁን ንም ማንሳት የሚፈልገው ኢትዮጵያ ራሷን መቻል አለባት ብለን ስንል ከተረጅነትና ከልመና መውጣት አለብን ስንል የሚቸገር ሰው አይኖርም ማለት አይደለም ወይም ከአቅም በሆነ ምክንያት ለተረጅነት የሚጋለጥ ሰው ይጠፋል ማለት አይደለም ይሄ የት ማለት አያቅም በበለጸጉ ሀገሮችና ባደጉ ሀገሮች እንደሚሆነው በተለያዩ ምክንያቶች በሰው ሰራሽም ሊሆን ይችላል በተፈጥሮም ሊሆን ይችላል ራሳቸውን መደገፍ የማይችሉ ዜጎች ሲፈጠሩ ያው አገር በገነባው አቅምና በዘረጋው ስርአት እነዚህ ዜጎች እንዳይጎዶ የሚያደርጉበት ስርአት ነው ያለው እኛም ስራ እየሰራን የተፈጥሮ ሀብታችን እየተጠቀም ሰውም ተቀናሽቶ ስራውን እየሰራ ከአቅም በላይ በሆነ ምክንያት የሚጎዱ ዜጎች ሲኖሩ እነዚህን ዜጎች የምንደግፍበት አገራዊ አቅም ማሳደግ አለብን አገራዊ አቅሙ ደግሞ በቀላሉ ቅድም ከትራንስፖርትም ከሌሎችም አኳያ የተነሱ ስርአት ሳይኖር ቀርቶ አንዱ ጋ ረሀብ አንዱ ጋ ድርቅ የሚሆንበትን ነገር ለመሻገር ስርአት መዘርጋት አለብን ስለዚህ አገራዊ አቅምና አገራዊ ስርአት በመዘርጋት አገራዊ አቅም በመገንባትና አገራዊ በመዘርጋት የሚቸግሩ ወገኖችም ስኖሩ እኛ ኢትዮጵያን ራሳችን የኢትዮጵያ መንግስት የኢትዮጵያ ህዝብ ማገዝና መደገፍ ይችላል የምለው ላይ በየደረጃው መግባባት ያፈጥሯል መግባባት ብቻ ሳይሆን በህዝቡ ያነሳቸው አንዳንድ መድረኮች ላይ የሚገርም ምሳሌዎችን አንስተዋል ለምሳሌ እኔ የነበርኩበት አዳማ ማእከል ነው የነበርኩት በአዳማ ማዕከል የተሳተፉት የህብረተሰብ ተወካዮች የአዳማ ከተማ ህዝብን የሚወክሉና ዙሪያ ላይ ደግሞ የምስራቅ ሸዋ ና እንደዚሁም ከምስራቅና ከምዕራብ አደርገም የተወሰኑ የህብረተሰብ ተወካዮች የነበሩበት መድረክ ነው በዛ መድረክ ላይ አንዱ የተነሳው ሀሳብ ምንድን ነው በኦሮሞ ባህል ልምና ጥንት አልነበረም የሚል ማህበረሰቡ አንስቷል ለምሳሌ በኦሮሞ ባህል ሰዎች የሚቸገሩ ከአቅም በላይ በሆነ ምክንያት የሚቸገሩ ሰዎች ሲኖሩ እነዚህን ሰዎች ያላቸው ሰዎች የለልቱን የሚደግፉበት ቡና ቡሳ ጎኖፋ የቡሳ ጎኖፋ ስርአት አለንኛ የቡሳ ጎኖፋ ስርዓት ማለት የመረዳዳት የመደጋገፍ የመተጋገዝ አብሮነት ማሳያ ወንድማማችነት መገለጫ እና ከኢትዮጵያውያን በጣም የሚገርም ኢሴቶች ውስጥ አንዱ ነው ይሄ በየ አካባቢው በየራሱ ቋንቋ አለ በየብሄር ብሄረሰቦቹ ግን ኦሮሞ ህዝብ ዘንድን ላይ የሚታወቀው የቡሳ ጎኖፋ ስርአት አለን የቡሳ ጎኖፋ ስርአት ምንድን ነው በተለያየ ምክንያት የሚቸገሩ ስኖሮች ስኖሩ ከአቅማቸው በላይ በሆነ ምክንያት የሚቸገሩ ስኖች ሰዎች ስኖሩ እነሱን ያላቸው ሰዎች አዋተው የሚደግፉበትና ይህንን ለጊዜው ያጋጠማቸውን ችግር እንዲያልፎ የሚያደርጉበት ማህበረሰባዊ እሴት ነው እንዲህ አይነት እሴቶች አሉን ስለዚህ እንደ ሀገርም በየአካባቢው የተለያዩ እሴቶች ስላሉ እነዚህን እሴቶች ተጠቅመን ከዚህ ችግር መውጣት ብቻ ሳይሆን አቅም በላይ በሆነ ምክንያት የሚከሰቱ ነገሮችንም በአገራዊ በሆነ በራሳችን ሴት መቋቋምና ማለፍ እንችላለን የሚል ነገር አንስተዋል አንድ ዶክተር አለሙ ያነሱት ላይ ጋም አንድ ምሳሌ አንስቼ ማልፈው ለምሳሌ እኛ ከማህበረሰቡ ጋር መድረክ ውስጥ ከመግባታችን በፊት አስቀድመን ስራዎችን መሬት ላይ አይተን ነበረ አዳማ ከተማ ላይ ስራዎች ምን ይመስላሉ የተጀመሩ ስራዎች ምስራቅ ሸዋ ላይ የተጀመሩ ስራዎች ምን ይመስላሉ እንደ ሀገር የጀመርናቸው አዳዲስ ኢኒሽቲቭስ መሬት ላይ ምን ይመስላሉ ለምሳሌ አንዱ ያየ ነው ከስንደ ልማት አኳያ ነው አንዳንድ አካላት ይቸግራቸዋል ለምሳሌ ኢትዮጵያ ስንደ ኤክስፖርት አድርጋለች ሲባል ወይም ስንዴ ከውጭ አላስገባንም ሲባል መቀበል የሚቸገሩ አካላት አሉ እነዚህ አካላት በቀላሉ ወደ ታቸው ቢወርዱ በጣም ኮንፊደንስ ፈጥረው ነው የሚመለሱት ማለት ነው በእርግጥ መረጃ አተው አይመስለኝም አንዳንዱ ለፖለቲካ ፍጆታ ነው አንዳንዱ እንዴት ኢትዮጵያ በዚን ጊዜ አለም እየተተራመሰ ባለበት ጊዜ ኢትዮጵያ ውስጥም ግጭትም እዛም እዚህ ባለበት ጊዜ እንዴት ልማት ይኖራል ብለው በዛ ላይ ፕሮፓጋንዳ መስራት የሚፈልጉ ሀይሎች የሚናስቸው ነገሮች አሉ ለምሳሌ ምስራቅ ሸዋ በምንመለከትበት ጊዜ ባለፉት ሁለት ና ሶስት አመታት ባረጉት ጥረት የበጋስ እንደሚባል ነገር ዶክተር ግርማ ዘርፉን እየመራ ስላለ ያውቃሉ። የበጋስ እንደሚባል እዛ አካባቢ አይታወቅም ከፍተኛ የሆነ ውሃ ሀብት ያላቸው ግን ቆላማ ቀበሌያት በሰፍትነት ጭምር የሚተዳደሩ ወረዳዎች ያሉበት አካባቢ ነው እነዚህ የፈንታላ አካባቢ ያሉ ወረዳዎች ዘንድሮ ሁለት ዘንድሮ ሶስት ሚሊዮን ሄክታር ካልተሳሳትኩ መረጃውን በጋስ ስንዴ ተሸፍኗል አይደል ዶክተር ሚሊዮን ከዚህ ውስጥ ሁለት ነጥብ ስምንት ሚሊዮኑ ኦሮሚያ ክልል ነው የሸፈነው በኦሮሚያ ክልል ውስጥ ከሁለት ነጥብ ውስጥ አራት መቶ ሄክታር የሸፈነው ምስራቅ ሸዋ ነው አራት መቶ ሄክታሩን ኢቭን ይሄ መረጃውን በተመለከተ በጂፒኤስ በምናምን ነው ዶክተር ግርማ ዝም ብሎ አይቀበሉትም እነዚህ የ- መቶ ሄክታር ከተመረተው ውስጥ አሁን አብዛኛው በሰፍትኔት ይረዱ የነበሩ ወረዳዎች ላይ ጭምር ነው ምርት ማምረት የጀመሩት ስለዚህ ኢትዮጵያ ስዴ ሁለት አስራ አምስት ላይ ለመጀመሪያ ጊዜ በታሪካችን ሺ ኤክስፖርትን እንተውና ኢምፖርት አላደረግንም በዚህ ምክንያት በብዙ ቢሊዮን ዶላሮችን ማትረፍ ችለናል ይሄ በኢትዮጵያ ታሪክ ተርኒንግ ፖይንት ነው ብለናል የታሪክ ጥፋት ነው ብለናል ይሄንን ማመን የማይፈልጉ ሰዎች ዝም ብሎ ምስራቅ ሸዋ ሄደው አርሶ አደር ሊረዱት ይችላሉ ሊገነዘቡት ይችላሉ ማለት ነው ስለዚህ ይሄንን በሀገራዊ አቅም ነው ማድረግ የተቻለው ይሄን በማድረግ ቅድም እንደተባለው በሁለት አመት ጊዜ ውስጥ በፕራይም ሚኒስትራችን ወይም በፓርቲው ፕሬዚደንት ለፓርቲያችን ውሳኔ ቀርቦ ውሳኔ ያገኘው አጀንዳ እኛ ከጉባኤ እስከ ጉባኤ ይህንን በማድረግ በኢትዮጵያ ውስጥ ታሪክ እንሰራለን ብለን ነበረ ግን ሌላኛው ጉባኤ ከመድረሱ በፊት ነው ይህን ያሳካ ነው ለምን ኢትዮጵያውያን መስራት እንደሚችሉ በተግባር አረጋግጠዋል ኢትዮጵያ ይህንን ማስፈጸም የሚያስችል የተፈጥሮ ሀብት እንዳለም በተግባር ማረጋገጥ ትችላል አንድ ሌላ ምስራቅ ሸዋ ላይ አንድ ምሳሌ ሊጨምር ከአራት ዓመት በፊት በምስራቅ ሸዋ ዞን አቦካዶ የሚባለውን ምርት አያውቁትም በስፋት ተመርቶ አይታወቅም ነገር ግን በሀገር ደረጃ የግሪን ሌገሲ ፕሮግራም የአሩንጋዴ አሻር ፕሮግራም ሲጀመር የዚህ ፕሮግራም አካል ተደርጎ ደግሞ ለምግብነት የሚውሉ የፍራፍሬዎችን መትከል አንዱ የአገራዊ ንቅናቄው አካል ተደርጎ ከታወጀ በኋላ ባለፉት አራት አመታት ጉዜ ውስጥ ተንቀሳቅሰው አቦካቶ ምርትን የማያቅ አካባቢ አሁን ከሁለት ሺህ ሄክታር በላይ በአቦካቶ ምርት ተሸፍኗል ከዛ ውስጥ ለምሳሌ በያዝ ነው አመት ከ9000 ኩንታል በላይ ለውጭ ገበያ አቅርቦ ዶላር እንዲገኝበት አድርጓል ይሄ በምስራቅ ሸዋሶ ዞን ላይ ነው አዳማ ከተማ ስንመጣ የለማት ትሩፋት ፕሮጀክት ወይም ኢኒሽቲቭ ከተጀመረ በኋላ የለማት ትሩፋት ፕሮጀክት ወይም ኢኒሽቲቭ እንደሚታወቀው አንዱ የዶሮ እና እንቁላል ልማት ላይ ነው በያዝ ነው አመት ከተማ አስተዳደሩ በጀት መድበው ጊዜ ሰጥተው ክልሉ ባወረዳው አቅጣጫ ከአምስት መቶ አርባ አራት በላይ ዶሮ ማርባት የሚቻልባቸው ክላስተሮችን ሰራ እና ሼዶችን ክላስተሮችን ለየ ሼዶችን ሰራ ዛሬ በአዳማ ከተማ ከአንድ ነጥብ ሁለት ሚሊዮን በላይ ዶሮዎችን እያርቡ ያሉ ወጣቶች አሉ ይሄ ብቻ አይደለም በጣም የሚደንቀው በቀን ስድስት መቶ ሺህ እንቁላል ለገበያ ማቅረብ ጀምረዋል አዳማ ከተማ ብቻ በቀን ስድስት መቶ ሺህ በዚህም ምክንያት ይ ወሬ እንዳልሆነ ማረጋገጥ የሚቻለው ከሁለትና ሶስት ወር በፊት የአንድ እንቁላል ዋጋ አስራ ስድስትና አስራ ሰባት ብር ነበረ አሁን አዳማ ላይ ስድስትና ሰባት ብር ሆነዋል አሁን እንደውም ገባይ ገበያ እየሰጉ ናቸው የሚገኙት ይሄ ማለት ግን አዳማ ከተማ ውስጥ ያለው ችግር በሙሉ ተፈታ ማለት አይደለም ሌሎች ብዙ በዚህ አይነት ስራ ላይ መሰማራት የሚገቡ ወጣቶች አሉ ሌሎች ብዙ ዜጎች አሉ አዳማ ላይ በነበረው መድረክ ይህን ነበር ሰው ሲያኔሳ ነበረው እነዚህን ነገሮች ማድረግ ከቻል ይህንን ኮንቲኒስሊ መፈጸም ከቻል ይሄ በቤተሰብ ደረጃ የሁሉ ቤተሰብ ስራ ብናደርግ ይሄ የሁሉ ግለሰቦች ስራ ብናደረግ የስራ ባህላችን ብናሻሽል የቁጠባ ባህላችንን ብናሻሽል እናም እነዚህን ስራዎች አሁን በአባወራና በተለያዩ ሰዎች የተጀመረውን ስራ የሁሉም አባወራና የሁሉም ወጣቶች የሁሉም ወይም እጅግ አብዛኛው ዜጎች ማድረግ ከቻል ከተረጅነት በፍጥነት መውጣት እንችላለን የስራ እድልነት የስራ አጥነትን ችግር እንፈታዋለን የኑሮ ውድነትን ችግር እንቀርፋለን የውጭ ምንዛሬ እጥረትን እንቀርፋለን በቤተሰብ ደረጃ መበልጸግ እንችላለን በወረዳ በአካባቢ በክልል ደረጃ መበልጸግ እንችላለን በሀገር ደረጃ መበልጸግ እንችላለን ይሄ ከሆነ ደግሞ ከተረጅነት ሙሉ በሙሉ መላቀቅ እንችላለን የሚሉ ጉዳዮችን ቅድም ዶክተር አለሙ ሙስያኔሳ እንደነበረው ዝም ብሮ ይሄ ሃይፖቴቲካል ወይም ሀሳባዊ ብቻ ሳይሆን መሬት ላይ ባለፉት አራት አምስት አመታት የተጀመሩ ስራዎች ካመጧቸው ለውጦች ጋር በማያያዝ ህብረተሰቡ አንስቷል እጅግ በጣም ተስፋ አለን ይሄንን ይዘን ምንነድ ከሆነ እንደ ሀገር እኛ ማህበረሰቡ ምንድን ነው ያለው ይህን ምናደርግ ከሆነ እንደ ሀገር የተሟላ ነጻነት የኢኮኖሚ ነጻነቷን ያረጋገጠች ሀገር ለመጪው ትውልድ ማስረከብ እንችላለን ነጻነታችን በድህነትና ተረጅ በመሆናችን ምክንያት ለዋላነታችን ድሀና ተረጅ በመሆናችን ምክንያት የሚሸራረፍበት ሁኔታ መቆም ይችላል የሚል ጥሩ መግባባት የተፈጠረ መድረክ ነው የሚል ነገር ለማንሳት ነው በአሁኑ ውይይት አንዱ አመራር ካለበት ወደ ሌላው ስብጥር ተደርጎ ነው ያወያያችሁት እናንተ ብቻ ሳይሆን ሌሎችም እዚህ ያልተገኙም አመራሮች ይህ ምን ታሳቢ አድርጎ የተዘጋጀ ነው ይሄ አመራር ከተወለደበት አካባቢ ከተወለደበት ክልል ውጭ ወይ ደግሞ እየሰራበት ካለው ክልል ውጭ ሄዶ ኢትዮጵያንን እንዲያገኝ ሄዶ መሬት ላይ ያለውን ጉዳይ እንዲያይ መድረግ ከጀመረ ብልጽግና ከተመሰረተ ወዲህ የተጀመረ ስራ ነው ብልጽግና አንዱ የህብሬራዊ ፓርቲ ሆኖ ሁሉንም ያካተተ ኢትዮጵያውያኖች ከሰሜን እስከ ደቡብ ከምስራቅ እስከ ምዕራብ ሁሉም ሁሉም ማንነታት የብሄር የሃይማኖት የፆታ ማንነቶች ያሉበት ያሉበት ብቻ ሳይሆን ለምልክት ሳይሆን ሙሉ በሆነ ሁኔታ ያሉበት ፓርቲ ነው ከምስረታው ጀምሮ የኢትዮጵያዊ የተሰጠን ነው የኢትዮጵያ ነባራዊ ሁኔታ ነው ከዛ ውጭ መኖር አንችልም ኢትዮጵያ ብዙ ማንነቶች አሏት የቋንቋ የባህል የጾታ የብዙ ብዙ የማንነቶች ከለር እንኳን ሳይቀር የመልክ እንኳን ሳይቀር ብዙሀነት ያለን አገር ነን ለመላይ ሳይሆን ለመሰባሰብ መጠቀም አለብን በሚል ነው በርካታ ስራዎች ነው የተሰሩት ከነዚህ ስራዎች ውስጥ አንዱ እኔ ከተወለድኩበት አካባቢ ብቻ ሳይሆን የሁሉም ኢትዮጵያዊ ነኝ ብዬ እንዳስብ ከአስተሳሰብ እና ሌሎች ተግባራት ግንባታ በተጨማሪ ሌሎች ኢትዮጵያኖች እንግዲህ መቀራረብ መዋደድ አንድነት የሚመጣው ከመተዋወቅ ነው ከማወቅ ነው አንዳንዴ እንደ ጭራቅ እንድታዩ ስትቀርቢው እንዳንቻ አይነት እንዳንቸው አይነት ሰው ወዳድ እንዳንቸው አይነት ሀገር ወዳድ እንዳንቸው አይነት ሌላውን አክባሪ ሌላውን ማንነት አክባሪ ሆኖ ታገኘዋለች እና ከዚህ አልፎ ኢትዮጵያኖች እዚህ ተወሰነ ተሰባስበን ስለ ማንነት ከምናውራው በተጨማሪ ሄደን በቅርበት መተዋወቅ አለብን ከመታዋወቅ ጋር ታይዞ እኔ ሁሉም ነኝ ኢትዮጵያ የብልጽግና ሶስት እንትኖች አሉ ከሁሉም በሁሉም ለሁሉም የሚል ከሁሉም ተውጣተን የምንገነባት ኢትዮጵያ በሁሉም የምትገነባ የምትበለጽግ ኢትዮጵያ ለሁሉም በፍታይነትና በኩልነት የምታገለግል ኢትዮጵያን መመስረትን ታሳቢ ያደረገ ነው ብልጽግናና ይሄንን የማድረግ ስራ ተጀምሮ ለህዝቡም ለእኛም ትልቅ ትምህርት የሰጠ ነው እኛም ተጠቃሚ በየመድረኩ ምንሄድ በማናውቀው አካባቢ መልካም ድሩ እናውቃለን ህዝቡን እናውቃለን ባህሉን እናውቃለን አናኗሩን እናውቃለን አስተሳሰቡን እናውቃለን በተሻለ ሁኔታ እንድናውቅ ያደረግን ሀብቷን እናውቃለን አሁን ዝም ብሎ ኢትዮጵያ ሀብት አላት የሚለውም አንዳንዴ ካልታየ ችግር ነው እንትን ይመስላል ዝም ብሎ የፖለቲካ ፍጆታ የሚወራ ነገርም ሊመስል ይችላል አቶ ተስፋዬ እንዳለው ቅድም ስንዴ ተመርቷል አልተመረተም ብሎ እዚህ አዲስ አበባ ውስጥ ሆኖ ከመጨቃጨቅ ወረድ ብሎ ማየት ግንዛቤ ይሰጣል እንዳለ ሁሉ ኢትዮጵያ ሀብት አላት ሀብት ደግሞ መልኩ ይለያይ እንጂ አይነቱ ይለያይ እንጂ ሀብት የሌለበት አካባቢ የለም ይህንንም የተሻለ ግንዛቤ የምታገኙ ወደ ታች ወረድ ሲል ነው እና እንደ ብልጽግና የክልል አመራሮች ሳይቀሩ ከክልላቸው ውጪ ወደ ሌላ ክልል ሄደው ስራን ማየት ህዝብ ማዋየት ብቻ አይደለም ስራን ማየት መማር የተሻሉ የተሰሩትን መማር እነሱ የተሻሉ የፈጸሙትን ልምድ ማጋራት እና ክፍተቶች ካሉ ደግሞ በጋራ ተወያይቶ ክፍተቶች እንዴት የሚሞላበትን ሁኔታ ማረጋገጥ እና የጋራ ችግሮች ሁሉ የጋራ ችግራችን እንዲሆኑ ስኬቶቹም የጋራ ስኬቶቻችን እንዲሆኑ አይነት ስሜት የጎለበተበት እና ኢትዮጵያን ከነሙሉ እንትና የማወቅ እድል የሰፋበት ህብረተሰቡም እንዲሁ ለካ እነኛ መራሮች የኛ ናቸው በተለይ እንትኑ ብቻ አይደለም በዚህ በቅርብ ጊዜ ወደ የተጀመረው ስራ ከአንድ አካባቢ ወደ አንድ አካባቢ መላክ ብቻ አይደለም ትልልቅ የሀገሪቷ አመራሮች አመራር ደርሶባቸው የማያውቁ አካባቢዎችን ቀበሌዎችን ወረዳዎችን ከተሞችን ወርደው ህዝብን ማግኘት ስለቻሉ ስራን ማየት ስለቻሉ እሱ በራሱ ህዝቡ ላይ የፈጠረው በጣም አዎንታዊ ስሜት ለካ የክልል ፕሬዝዳንት እኛ ጋር ይመጣል ሚኒስትር እኛ ጋር ይመጣል ከፍተኛ አመራር እኛ ጋር ይመጣል በዚህ ጊዜ ታሰብን በዚህ ጊዜ ታየን እና እንትኑ ራሱ የድግግሞሹ አሁን የ በየጊዜው የሱፐርቪዥን የድጋፋዊ ሱፐርቪዥን አለ እንዲህ ህዝብ ማዋየት አለ ደግግሞሹ ራሱ በጣም እንትን የሚል ነው የሚገርም ይሄ የፈጠረው ትልቅ ኢትዮጵያን ከማስተሳሰር አንጻር የምንፈልገውን እብርብራዊት አንድነት ከመፍጠር አንጻር በተግባር እየታየ የበለጠ እንድንተዋወቅ የበለጠ እንድንተፋሰብ አንዳችን ስለ አንዳችን ችግር እንድንነጋገር ያስቻለ አሁን በተጨባጭ እየታየ ያለው ገና ብልጽግና ሲዋሃድ ብልጽግና ሲመሰረት አንዱ አንዱ ጥርጣሬዎች ነበሩ አንዳንዴም የቃላት መወራወር ነበረ አሁን ግን እየታየ ያለው አንዱ የአንዱን ቁስል እየታመመ እያሰበ እየተገነዘበ ይልቁንም ለወንድሙ ለእህቱ ችግር መፈታት የሚታገል የሚተጋ ሆኖ ተገኝቷልና ከሁለቱም በኩል ነው ውጤት ያመጣው ማለት ነው ከአመራሩ ከሚወርደው አመራር በኩልም ትልቅ ጠቀሜታ ያስገኘ ህዝብን ለማወቅ ችግርን ለመረዳት ስኬትን ለመማር ልምድ ለመዋወጥ እውቀት ለመለዋወጥ ይረዳ ከህዝብ አንጻር ደግሞ አመራር ወርዶ ሳይ ችግሩን በቅርበት ለመንገር እና አመራር ወርዶ ያይናል ወይ የሁሉም አመራር የእኛ አመራር ነው ወይ የሚል ግንዛቤም ያስጨበጠ ኢትዮጵያዊ ወንድማማችነትን ህትማማችነትን በተጨባጥ እያረጋገጠ ተግባር ነው በህገ መንግስታችንም ጭምር የተቀመጠው አንዱ አንድ የኢኮኖሚ ማህበረሰብ መፍጠር ነው አንዱ የኢትዮጵያውያን ምኞት እና ራእይ እና ይሄ አንድ የኢኮኖሚ ማህበረሰብ የሚባለው አባባል ለእኔ በጣም ትልቅ ነው ይሄ ማለት አንድ የኢትዮጵያ ጫፍ ላይ ያለው ጸጋ ያለው አቅም ያለው ሀብት የሁላችንም ነው ማለት ነው ለሁላችንም እድገት ለሁላችንም ልማት አስተዋጽኦ የሚያደርግ ነው አይ በሁሉም አለም ላይ ሁሉን ያለው አገር የለም እንደ በአንድ አገር ውስጥም ሁሉም አይነት ሀብትና ጸጋ አንድ ቦታ ላይ ብቻ አይገኝም አንዱ በሆነ ጫፍ ላይ ነው ያለው አንዱ ቡና በማምረት የታደለ ነው አንዱ ስንዴ በማምረት የታደለ ነው አንዱ ገብስ በማምረት የታደለ ነው አንዱ ደግሞ በማዕድን የታደለ ነው እነዚህ ነገሮች በሙሉ አንድ ላይ መተሳሰር አለባቸው አንድ ላይ መውጣት አለባቸው አንድ ላይ መልማት አለባቸው እና አንድ ላይ ለኢትዮጵያ ብልጽግና አስተዋጽኦ ማድረግ አለባቸው ስለዚህ አመራርና ህዝቡ እንደዚህ አይነት የመታወቅና የተሰሩትን የልማት ስራዎች ጭምር የማየት እድል ሲያጋጥም ልምድ መለዋወጥ ሲያጋጥም እኔ ለኢትዮጵያ በጣም ትልቅ የመበልጸግና የመልማት አቅም ውስጥ ትልቅ አስተዋጽኦ ነው የሚያደርገው ትስስሩ በጣም በጣም ያስፈልጋል የምግብ ዋስትናን ማረጋገጥ ስንል የግድ ሁሉም መሬት ማረስ የለበትም አንዱ የምግብ ዋስትና የሚረጋገጠው ማዕድን እሱ ጋር ያለው ማዕድን በማምረት ምግቡን የሚገዛበትን አቅም ነው የሚኖረው ዘን አንዱ ደግሞ ስንዴና ጤፍ የሚያመርትበት አካባቢ ላይ ምግብ ለሱ ይሄዳል ማለት ነው ገሶ ይጠቀማል እና እነዚህ ያሉት ተፈጥሮ ጸጋዎች በየአካባቢው ያሉት እነዚህ ተለያይነቶችን በአግባቡ ስናቃቸው ስናለማቸው ሁሉም ከተረጅነት የሚወጣው ከልመና የሚወጣው አካባቢው ያለውን ጸጋ በማልማት ነው ይሄ ጸጋ ደግሞ ተመሳሳይ ላይሆን ይችላል ይሄን ጸጋ አንድ ላይ የሚያመጣው ማወቅና መተሳሰሩ ነው ትስስሩን መፍጠር አንዱ ከሌላው ጋራ አንዱ ለሌላው ያስፈልገኛል የሚለው ሁኔታ ነው ይሄን የሚያመጣው ይሄ በጣም ትልቅ እድሎች በተለይ አሁን ተሰባጥረን ከዚህ በፊት ከማናቃቸው ቦታዎች ስንሄድ ይህን እድል እየፈጠረ ነው እኔ ብዙ ጊዜ እንግዲህ ከመመራውም ዘርፍ ወደ ገጠሩ ነው ግብርናን የምናየው እና ግብርናሁ ገጠር ላይም አለ ግብርና ከተማ ላይም አለ በተለይ አዲስ አበባን ከዚህኛዋ ጋር ሁለት ጊዜ ለማየት እድል ገጥሞኛል በዚህኛዋ ላይ ወተንም የተሰሩትን የከተማ ግብርና ስራዎች ለማየት እድል ገጥሞን ነበርና ለምሳሌ በሌማ ትሩፋ ስራ በአዲስ አበባ ከተማ በተሰራው ስራ ዱሮ አንዳንድ የግብርና ምርቶች ወደ አዲስ አበባ ሲመጡ ዋጋቸው እየጨመረ ነው የሚሄደው አሁን አንዳንድ ምርቶች አዲስ አበባ ላይ የበለጠ የሚረክሱ ምርቶች አሉ አሁን ያለው የእንቁላል ዋጋ አዲስ አበባ ላይ ከሌሎች የክልል ከተሞች ካለው ዋጋ ጋር እንደም ያነሰ የሚሆንበት ቦታዎች አሉ ስለዚህ ምርትና ምርታማነትን ማሳደግ በገጠር ብቻ ሳይሆን ምርትና ምርታማነትን ማሳደግ በከተማ እንደሚቻል በሁሉም የሀገራችን ክፍሎች እንደሚቻል ያየንበት ሁኔታ አለ ሁለተኛው አንድ ያየነው የከተማ የገበያ ማዕከል አለ አዲስ አበባ ውስጥ በሁሉም በሮች ላይ የገበያ ማዕከላት እየተገነቡ ነው እነዚህ የገበያ ማዕከላት አዲስ አበባ ላይ ብቻ ሳይሆን በሌሎችም ትላልቅ የክልል ከተሞች ሲገነቡ ሁለት ጥቅም አላቸው ሸማቹ ማህበረሰብ አለ ምርቱን በተመጣጠነ ዋጋ ማግኘት የሚፈልግ አምራቹ ማህበረሰብ አለ ከተማም ውስጥ አለ ገጠርም ውስጥ አለ ይሄንን አንድ ላይ በማገናኘት አምራቹም የተሻለ ለምርቱ ዋጋ እንዲያገኝ ሸማቹም ደግሞ በተመጣጠነ ዋጋ እንዲያገኝ የሚያደርግና ኢቭን የከተማና የገጠርን ትስስር የሚያጠናክሩ አይነት ስራዎችን ለምሳሌ አዲስ አበባ ከተማ ውስጥ ማየት ችለናል ስለዚህ በተለያዩ የሀገራችን ክፍሎች እየተሰሩ ያሉ የልማት ስራዎች ያሉትም ጸጋዎች በከተማም በገጠርም ያሉት ተሞክሮዎች ልምዶች የሚመጋገቡ ናቸው አንዱ ለአንዱ አቅም የሚሆኑ አንዱ ለአንዱ ተጨማሪ እውቀትና ግባት የሚሆኑ ናቸው የተለያዩ አካባቢዎች ላይ አመራሩ ተሰማርቶ መድረኮችን መምራት ስራዎችን ማየት በተመለከተ ዶክተር አለሙም ዶክተር ግርማም እንዳነሱት የሚጨምረው ዋናው መነሻ ከመሪው ፓርቲ ከብልጽግና እሳቤ ነው የሚመነጨው ማለት ባለፉት የኢትዮጵያ ታሪክ ውስጥ የተለያዩ የተዛቡ ትርክቶች ብዙ ዋጋ እያስከፈሉን መጥቷል በተለይ በተደጋጋሚ እንደምነሳው ሁለት ጫፍ የያዙ ትርክቶች አንዱ ነጣጣይ ሌላው ደግሞ ይሄ ምንድን ነው ጠቅላይ እየሆነ አስቸጋሪ ሆኖ ቆይቷል በኢትዮጵያ ፖለቲካ በብልጽግና ፓርቲ ደረጃ ያለው እምነት እና ፓርቲው እሳቤ በህብረ ብሔራዊ አንድነት ላይ የተመሰረተ እና በህብረ ብሔራዊ አንድነት እሳቤ የኢትዮጵያ ሀገረ መንግስት ግንባታው የተሳካ እንዲሆን ያደርጋል የሚል እምነት አለው ማለት ነው ጽኖ እምነት ስለዚህ አንዱ መነሻው ህብረ ብሔራዊ አንድነታችንን ማጠናከር ለኢትዮጵያችን ይበጃል ይህ ማለቱን ማለት ነው ህብረ ብሔራዊ ጠንካራ ሀገር መገንባት አለብን ህብረ ብሔራዊ ጠንካራ ሀገር መገንባት አለብን ሲባል አንደኛው ኢትዮጵያ በተፈጥሮ የብዝሀነት ማእከል እንደመሆኗ መጠን ሁሉም ብዝሀነቶች የተከበሩባት ሁሉም ኢትዮጵያዊ ቋንቋ ባህል ታሪክ ወክ ተከብሮ የመልማት የማደግ የመበልጸግ እድል የሚያገኝበት ነገር ግን ሁላችንን ደግሞ አንድ ሀገር ናት ያለች እና አንዲቷን ሀገራችንንም በጋራ ሆነን በጠንካራ መሰረት ላይ እየገነባን የሚነድበት ስርአት ነው በኢትዮጵያ መገንባት ያለበት አዋጭ መንገዱም ይሄ ነው የሚል እምነት ስላለው ከዚሁ እምነት የመነጨ ነው ማለት ነው አሁን እያደረግን ያለናቸው ሙከራዎችና ተግባራዊ ጥረቶች ለምሳሌ አይተሽ እንደሆነ ባለፉት አመታት በኢትዮጵያ ውስጥ የኢትዮጵያውያን ወንድማማችነት የኢትዮጵያውያን የተማማችነት አንድነት አብረውነት የባህል የቋንቋ የአካባቢ ልዩነቶችን ብኖሩም ኢትዮጵያውያንን አንድ የሚያደረጉ ብዙ እሴቶች እንዳሉን በየጊዜው በክቡር ጠቅላይ ሚኒስትራችንም በየደረጃው እቅድም ሲታቀድ ክቡር ጠቅላይ ሚኒስትራችንም በየመድረኩ ይቀርባል ይህ ሀሳብ እንደ መንግስትም አቋም እንደ ፓርቲው አቋም በየደረጃውም ይህንን ተግባራዊ ለማድረግ ሲደረግ ነው የቆየው የዚህ አጠቃላይ ጥረት አካል ነው ማለት ነው ይሄ እንቅስቃሴ ፖለቲካ ሊቃን መካከል የሚታየው መቆራቆስ እና ያለ መጠራጠር ሲታይ እንደ ሀገር ብዙ ሰው ይሰጋል አይደል ሶሻል ሚዲያ ምናም በማየት ህዝቡ ጋር ሲተወልጅ ግን እንዴት ተስፋ እንደሚጭርና ኢትዮጵያውያን እንዴት የሚገርም ማንነትና የጋራ እሴት እንዳላቸው ይታያል አሁን ወደታች ታች በወረደን ቁጥር አንደኛ ህዝብ ውስጥ ያለ ጥበብ ችግርን መለያየትን ጥላቻን የሚያጠፋና እንዴት አንድል እንደሚያደርጉ ያለው እሴት ስትመለከች ከህዝቡ ብዙ አይነት ትምህርት ወስደሽ ነው የምትመለሽ ሁለተኛ ከየትኛው ብሄር ከየትኛውም አካባቢ መሄድ ለህዝቡ አጀንዳው አይደለም ፍቅሩ ክብሩ ያለው የሚያሳየው ነገር ምናልባት አንድ ሰው ወደራሱ አካባቢ ከሚሄደው በላይ ማለት ይቻላል ባለማጋነን ተቀባይነት ክብር ፍቅር አግኝቶ ነው የሚመጣው ስለዚህ ይሄ የብሄር የቋንቋ አንድ አካባቢ ላይ ሆኖ ብሔርን ለይተው ሌላ አካባቢ ምናምን የሚደረገው በኤሊቱ ደረጃ ያለ በሽታ ነው እንጂ በፖለቲከኞች ውስጥ ያለ በሽታ ነው እንጂ በማህበረሰቡ አለመኖሩን አይተሽ ነው የምትመለሽው እንደውም ሁሉም ፖለቲከኞች እንደ ሱ አይነት ነገር ብያደርጉ ኖሮ ይፈወሳሉ ብለን እናምናለን እነ በግለ ማምናለሁ ስለዚህ አንዱ ይሄ ነው ሌላው ደግሞ አድቫንቴጅ ህዝቡ አመራሩን እንዲያውቅ ምድል ይሰጣል ሲነጋገር ስወያይ ሰው በተቀራረበ ቁጥር ማን ምን እንደሆነ ይገነዘበዋል ሁሉም ፖለቲከኞች እንደዛ ቢያደርጉ ይማሩበታል ና መልካም ልምድ ነው የሚል ነገር ለመጨመር ነው አመሰግናለሁ እያጠቃለልን ነው ያለ ነው ስለ ልማት ስናወራ ያው ትልቁን ቦታ የሚይዘው ሰላም ነው ና የሰላም እጦት ያለባቸው አካባቢዎች ላይ ሰላምና ና ደህንነታቸው ተጠብቆ ወደ ልማት እንዲገቡ ምን እየተሰራ ነው ያለው ከዚሁ ጋር በተያዘ ደግሞ ከፌዴራል መንግስት ክትትል ባሻገር የክልሉ እና ከህብረተሰቡ ስ ምን ይጠበቃል መግባባት መወሰንና ማቀድ እንዳለብን የጋራ ግንዛቤ ና የጋራ አቋም ይዘን የተለያየ ነው ለምሳሌ ከዚህ አኳያ እንደው ከሰላምም ጋር እያይዘ ለማንሳት ነው ለምሳሌ ከዚህ አኳያ የፌደራል መንግስት የክልል መንግስታት የተለያዩ የህብረተሰብ ክፍሎች የሚዲያ ሰዎች ምሁራን አርሶ አደሮች ሁሉም የህብረተሰብ ክፍል ከዚህ አኳያ በመጀመሪያ ደረጃ ኢትዮጵያ ከተረጅነት ና ከልመና መውጣት አለብን ብለን ከወሰንን ሁላችንም ይሄንን ውሳንና አቋም በተሰማራንበት ዘርፍ እንዴት ምርታማ መሆን እንችላለን የሚል ሀሳብ ማዕከል አድርገን ማቀድ አለብን ማለት ነው ከተግባባን ከወሰንን አቅደን ወደ ስራ መግባት አለብን ማለት ነው ስለዚህ አሁን ቅድም ዶክተር ግርማስ ሲያሌሱ እንደነበሩት አሁን ምንድን ነው እየተሰራ ያለው ስራ በመጀመሪያ ደረጃ ይሄን ትልቁን አጀንዳ ወደ መሬት ለማውረድ በሁሉም አካባቢዎች አሁን ለምሳሌ የምህር ወቅት ነው ወደ ምህር እርሻ እየገባን ነው በምህር እርሻ በጣም ውጤታማ መሆን አለብን በገጠርም በከተማም በምንሰራቸው የግብርና ስራዎች በሌማት ትሩፋት ስራ በጣም ውጤታማ መሆን አለብን ይሄ የሌማት ትሩፋት ፕሮጀክት የሚባለው እጅግ በጣም አገር የሚቀይር ፕሮጀክት መሆኑን በአጭር ጊዜ ማየት ችለናል የስራ እድል በመፍጠር የተመጣጠነ ምግብ እንድናገኝ በማድረግ በትንሽ ቦታ የመረጥበት ባለባቸው አካባቢዎች በትንሽ ቦታ ከፍተኛ ገቢ ማግኘት እንዲችል የሚያደርግ ነው በሶስተኛ ደረጃ የአረንጓዴ አሻራ ሊማሰራችን አሁን ቀጥሏል ንቅናቄው ይህን የተተከሉ ችግኞችን በመንከባከብ አዳዲስ ደግሞ ክረምቱ ላይ የሚተከሉ የሚተክሉ የአሩንጋደል ስራዎችን ለማጠናከርም ልዩ ዝግጅትና እቅድ አድርገን መንቀሳቀስ አለብን አንዱ ከተረጅነት እንላቀቃለን ስንል እነዚህ ስራዎችን በመስራትና በማሳካት ነው ከሁሉም በላይ ደግሞ የስራ ባህላችን መቀየር አለብን ማንም ወጣት ማንም ኢትዮጵያዊ በሙሉ ምሁር አርሶአደር ጊዜው ጉልበቱና አቅሙ አልባሌ ቦታ ላይ መዋል የለባቸውም ጊዜውን ጉልበቱን አቅሙን በተሟላ መልኩ ተጠቅሞ ወደ ሀብት መቀየር አለበት በዛውም የግልንም የቤተሰብንም ብልጽግና ማረጋገጥ ነው አገርን ከተረጅነት እናስለቅቃለን ሲባል አየር ላይ ያለ ነገር አይደለም እያንዳንዱ ግለሰብን ከተረጅነት ማላቀቅ ከልመና ማላቀቅ እያንዳንዱን ቤተሰብን ከተረጅነትና ከልመና ማላቀቅ ከአቅም በሆነ ምክንያት የሚፈጠር ችግር ካለ ደግሞ እሱን አገራዊ በሆነ አቅም ማስተናገድና ከችግሮች ዜጎች እንዲወጡ ማድረግ ማለታችን ነው እና የስራ ባህላችንን አሁን በጀምር ነው መንገድ የበለጠ ማጠናከር አለብን ይሄ ብቻ አይደለም የሚፈጠረው ሀብት የቁጠባና የኢንቨስትመንት ስራን የሚያጠናክር መሆን አለበት የቁጠባ ባህላችን በዛው ልክ ማደግ የሚትገኘውን ነገር ቆጥብን ለሌላ ኢንቨስትመንት ማዋል ሶ ነው ማለት ነው ከዚህ ጋር ተያይዞ ሌላው ምንድን ነው ለእነዚህ ስራዎች በሙሉ ወሳኙ ሰላምና ጸጥታ ነው ስለዚህ አሁን ካነሳ አኳያ በየአካባቢው ሰላምና ጸጥታ ስራ ላይ እንዳንሆን ልማት ላይ እንዳንሆን ራሳችን ማልማት ላይ እንዳንሆን ቤተሰቦቻችን መቀየር ላይ እንዳንሆን የሚያደርጉ የሰላምና ጸጥታ ችግሮችንም ማስተካከል አለብን የሚለው ላይ በየመድረኩ መግባባ ተፈጥሯል ለምሳሌ ካነሳ ጥያቄ አኳያ በፌደራል መንግስትም ሆነ በክልል መንግስታት እና አመራሮች በየደረጃው ባለ መዋቅር ምን እየተሰራ ነው ለተባለው ነገር በመጀመሪያ ደረጃ በተለያዩ አካባቢዎች በተለያዩ አካባቢዎች የሚከሰቱ ግጭቶች የሚከሰቱ የሰላም እጦቶች ቅድም እንዳልነው በኢትዮጵያ ውስጥ እየተፈራረቁ የመጡ ችግሮች ናቸው አንዴ ጋብላሉ አንዴ ብድግላሉ አንዴ ጋብላሉ አንዴ ብድግላሉ ልክ እንደ ድርቁ የሰላምና የጸጥታ ችግርን በየጊዜው ሲፈራረቅብን ነው የቆየው በዚህ ምክንያት አውንታዊ የሰላም ባህል መገንባት ሳንችል ነው የቆየ ነው የተወሰነ እንኳን ሰላም ያለ ቢመስልም ተዳፍኖ ይቆይና ያ ተዳፍኖ የቆየው ነገር ገለጥ ሲደረግ እየፈነዳ በጣም ውድ የሆነውን የሰውን ህይወት ንብረትን እና አገራዊ ውድመትን እያስከተለ የቆየበት ሁኔታ ውስጥ ነው የነበረው ባለፉት በሀገራችን የታየው በዚሁ ማዕቀፍ ነው ለምሳሌ ከሰላም አኳያ በአማራ ክልል በኦሮሚያ ክልል በአንዳንድ በጋምቤላ በቤንሻንጉል ጎምዝ በሌሎችም የሀገሪቱ አካባቢዎች ላይ የሚታዩ ለሰላም እንቅስቃሴ እንቅፋት የሆኑ ጉዳዮች ለመቅረፍ በተደራጀ መልኩ ከህብረተሰቡ ጋር ለመቅረፍ መንግስት የጀመራቸው ስራዎች አሉ ስለዚህ በመንግስት በኩል ከህብረተሰቡ ጋር በመሆን የአገራችን አጠቃላይ የፖለቲካ ባህል በመቀየር ና አዎንታዊ የሰላም ባህል በመገንባት ሂደት ዘላቂ ሰላም ለመገንባት የሚያስችሉ ፖሊሲዎችን ፕሮግራሞችን ቀርጾ ስራ ጀምሯል በሀገር ደረጃ መንግስትና ህዝብ ተመካክለው ምንድን ነው የወሰዱ ተቋም በመጀመሪያ ደረጃ የማያግባቡ ለሰላም እጦት ለጦርነት ለግጭት ለሞት ለእርስ በርስ እልቅት መነሻ የሚሆኑ ጉዳዮች ላይ ቁጭ ብለን እንነጋገርበት የሚል ግልጽ አቋም ተይዞ መንግስትም በራሱ በኩል ቁርጠኛ አቋም ወስቶ አገራዊ የምክክር መድረክ እንዲከፈት ሆነዋል ኦል ኢንክሉሲቭ ናሽናል ዲያሎጉ በሀገሪቱ ዘላቅና አውንታዊ ሰላም ለማስፈን ከተጀመሩ ስራዎች ውስጥ አንዱ ነው ሁለተኛው ባለፉት ዓመታት የተፈጠሩ ቁርሾችና ችግሮች ለማለፍ እንግዲህ እንደኛ አይነት ችግር የገጠማቸውም ያለፉበት ልምድ ሲታይ የሽግግር ፍቲህ በማስፈን ነው ስለዚህ አገራዊ ምክክር ኮሚሽኑንና የሽግግር ፍት ስርአቱን እውን በማድረግ በኢትዮጵያችን በሀገራችን በዘላቅነት የሰላም ባህል እንዳይገነባ ያደርጉና በየጊዜው ለግጭት መነሻ የሆኑ ጉዳዮችን መፍታት አለብን ይሄንን እድል ተጠቅመን ይሄ አንድ ጊዜ የተፈጠረ እድል ነው በሀገራችን ይሄ እድል ሊያመልጠን አይገባም ይህን እድል ተጠቅመን ማንኛውም የፖለቲካ አጀንዳ አለኝ የሚል አካል በፖለቲካ አጀንዳ ምክንያት ጫካ ገብቶ ከመገዳደልና ከመጠፋፋት ውጪ በጣም መጥፎ አማራጭ ስለሆነ በጣም መጥፎ መንገድ ስለሆነ ባለፉት ለመቶ ምናምን አመታት የተሞከረ ወይም ለመዘመናት በኢትዮጵያ ተሞክሮ ፍሬ ያላፈራ ስለሆነ ቁጭ ብለን ተነጋግረን ይህን ችግር በመፍታት ይልቁንም ይሄ እኛን ተረጅና ለማኝ በማድረግ ሌላ ተጨማሪ ችግር ነው የፈጠረብን እንጂ ራሳችን አቅማችንን ተጠቅመን መልማት እንዳንችል አድርጓል የሚል ነገር ነድፎ መንግስት ብቻውን ይህን ማሳካት ስለማይችል ሁሉም ባለድርሻ አካላት በዚህ ዙሪያ ላይ የራሳቸውን አውንታ ያስተዋጽው እንዲያበረክቱ ይጠበቃል መንግስትን በራሱ በኩል ይህንን የዘላቂ ሰላም ለመገንባት የጀመረውን ስራ አጠናክረው የሚቀጥል ይሆናል በዚም ምክንያት የተጀመሩ ስራዎች ፍሬ እያፈሩ ውጤት እያመጡ ናቸው በዘላቅነት ግን ከዚህ አዙሪት ውስጥ የሚያስወጣ ሁላችንም ኢትዮጵያውያን ተባብረን ሰርተን መውጣት አለብን የሚል ግልጽ ፖሊሲ አለን ግልጽ የመንግስት አቋም አለ ግልጽ የተጀመሩ ስራዎችም አሉ በዚህም ምክንያት በሁሉም አካባቢዎች ላይ አሁን ከሰላሙ አኳያ የተሻሻሉ የመጡ ነገሮች አሉ እየተሻሻሉ የመጡ ነገሮች አሉ ማለት ችግር የለም ማለት አይደለም ስለዚህ ችግሩን በዘላቅነት ለመፍታት ደግሞ ህዝብም ባለደረሻ አካላት በዚህ ዙሪያ ላይ አብረን መላው ኢትዮጵያውያን አገር ወዳዶች በጋራ መቆም አለብን የሚል ነው እየተሰራ ያለው የተጀመሩት የሰላም ግንባታ ስራዎች አሉ በዚህ በአገራዊ ምክክር ኢትዮጵያ እየመከረች ነው አጀንዳዎች ወደፊት እየወጡ ነው ያንን ምክር ምክክርና መግባባትን አጠናክሮ መቀጠል ያስፈልጋል የጀመርነውንም የልማት ስራችንን ህዝቡ ከጫፍ እስከ ጫፍ በተለይ አሁን አዲስ አበባ ውስጥ የተሰሩትን የኮሪደርም ሆነ የአደዋ መታሰቢያን ጨምሮ በጣም ብዙ ማህበረሰብ ነው መጥቶ እንዲያ የተደረገው ሲወራ እና ለማሳነስ ለማንቋሸሽ ሲደረጉ የነበሩትን ጥረቶች ህዝቡ መጥቶ ሲያይ ያለው ነገር የተለየ ነው ስለዚህ የሰላም ግንባታ ሂደታችንም ጭምር በአንድ በኩል ስራውን እየሰራን ልማቱን እየሰራን ያንን ስራና የተሰራውን ልማት ደግሞ በሜሪቱ ህዝቡ እንዲያውቀውና እንዲገነዘበው በማድረግ የምንሰራው ስራ አት ታይም የሰላም ግንባታችንም አካል ነው የሚሆነው እንግዲህ ሰላም ማህበረሰቡ ራሱ እያነሳ ያለው በውይይት መድረኩ ላይ እድገቱንም ጭምር የማህበረሰባችንንም እይታ ጭምር መስፋት የሚያሳየው እሱ ጋር ያለውን ብቻ ሳይሆን ሌላ ጋ የሚፈጠረው የሰላም መደፍረስ ያገባናል ይመለከተናል የሚመጡትም ቅድም እንዳልሽው የተለያየ አመራር ስለሆነ ሲመጣ የነበረውና መድረክን ሲመራ የነበረው እናንተ ጋር ያለው ሰላም እንዴት ነው ብሎ የመጠየቅ ባለቤት የመሆን ነገሮችን ነው ሳ የነበረው ልማትን ስንሰራ ለሰላም አስተዋጽኦ ያደርጋል በሰላም ላይ ደግሞ ግንባታ ላይ የምናደርገው ነገር ልማታችን እንዲፈጥን ያደርጋል እነዚህን ሁለቱን ጉዳዮች ሳይነጣጠሉ አጠናክረን አብረን ማስቀጠል አለብን የሚለውን ለማንሳት ሰላም ለልማት መሳካት አለው ልማት በራሱ ደግሞ የሰላም ችግራችን ለመፍታት እና አስተማማኝ ሰላም ለመፍጠር አስተዋጽኦ አለው ያንዱ መጓደል ሌላውንም ያጓደላል ሰላም ከጠፋ ልማት ማፋጠን አይቻልም ልማት ከሌልም እንዲሁ ሰዎች ሌላ አማራጭ ይፈልጋሉ ይመጋገባሉ ከዚህ አንጻር በልማትም በሰላምም ምን መስራት አለባቸው ምን ተሰሩ ሰላምን በተመለከተ ለኔ ሁለት ዋና ዋና ነገሮች ሰላምን ያመጣሉ ብዬ አምናለሁ አንደኛው የሰላማዊ ትግል ብርን በደንብ መክፈት ሰላምን ኢትዮጵያ ውስጥ ከማረጋገጥ አንጻር ጉልህሚና አለው ሁለተኛው ጠንካራ የህግ ማስከበር ስራ መስራትም እነዚህ ሁለቱ የሰላምን ከማረጋገጥ ራሱ ሁለቱ ሲመጋገቡ የሰላም በር ከፍተን ከዚህ ውጭ ያለውን ደግሞ በህግ ማስከበር ተግባሩን ጠበቅ እና ጠንከር ማድረግ ጎን ለጎን ማስጌዱ ሰላምን ከማረጋገጥ አንጻር የራሳቸው አስተዋጽኦ አላቸው የሰላም በርን ከመክፈት አንጻር ከለውጡ ጀምሮ የተሰሩ ስራዎችን ማስታወስ ያስፈልጋል ያለፈን አጀንዳ ለመዝጋት የሽግግር ፍትህ ለማድረግ ህገወቶ ወጥቶ የሰላም በሩን ደግሞ የበለጠ ክፍት ለማድረግ እና የትጥቅ አማራጭን ለመዝጋት ሀሳብ ያለው ጉዳይ ያለው አጀንዳ ያለው ወደ ጠረጴዛ ያንጣ የፖለቲካ በፖለቲካ የተደራጀው ብቻ ሳይሆን ማንኛውም ኢትዮጵያዊ እኛ ኢትዮጵያኖች በዚህ ጉዳይ ላይ ተወያይተን እልባት መስጠት አለብን የሚል አጀንዳ ያለው ግለሰብ ጭምር አጀንዳ ማቅረብ የሚችልበትና ኢትዮጵያኖች እንዲወያዩበት ማድረግ የሚችልበት በኋላም ደግሞ ኢትዮጵያኖች የሚወስኑት ተግባራዊ የሚሆንበት ሁኔታ ሀገራዊ ምክክር ተጀምሮ ሂደት ላይ ነው ይሄ ሁሉ ምንድን ነው የሰላማዊ ትግልን በር የሚከፍቱ በቅርቡ በጣም ብዙ ያልተወረራለት ባለፈው ሳምንት ፓርላማ ያጸደቀው አዋጅ ያሻሻለው አዋጅ የፖለቲካ ፓርቲዎች ና የምርጫ ህግን በሚመለከት አንድ አንቀጽ ተሻሽሏል ያ የመንግስትን የሰላም ጥግ ስኬት እንደሆነ ያሳየ ቁርጠኝነት ያሳየ በኢትዮጵያ ታሪክ ትልቅ ጥፋት ያስመዘገበ ህግ ነው ያ ወደ ሰላም የሚለው የመንግስት ተደጋጋሚ ጥሪ ዝም ብሎ ትጥቃቸውን ብቻ አስቀምጠው በሰላም እንዲኖሩ ሳይሆን ያንኑ አጀንዳቸውን ያንኑ ለትጥቅ ይዘው የወጡትን አጀንዳ በሰላማዊ መንገድ ማስቀጠል እንዲችሉ እነዚህ በአንድ ወቅት ተሳስተው ማወቅም ባለማወቅም ሆነ ትጥቅ ይዘው ወደ ትጥቅ ትግል የገቡ አካላት ሰላምን መርጠ ወደ ሰላም ከመጡ በፖለቲካ ድርጅት ህጋዊ የፖለቲካ ድርጅት ሆነው የሰላማዊ ትግላቸውን ያንኑ አጀንዳ በሰላማዊ ትግል ማራመድ የሚችሉበት ሁኔታ ለማመቻቸት ነው ህግ የተሻለው ይሄ የመንግስት የሰላም በር መክፈት እስኬት እንደሚሄድ በደንብ እያሳየ ይመስለኛል። መከላከያችን በሰው ሀይልም በትጥቅም በአስተሳሰብም በእጅጉ የተደራጀበት የፌዴራል የጸጥታ አካላት እንዲሁ በሰው ሀይል በእውቀት በቴክኖሎጂ በአስተሳሰብ የተገነቡበት ደረጃ ያለውና ያለው የህግ ማስከበር አቅማቸውም እጅግ በጣም ያደገበት ነው ና እነህ ሁለቱ አብሮ በመሰራታቸው ለውጥ መጥቷል ውጤት መቷል የሚል እምነት አለኝ መንግስት የሰላም በር መክፈትና አገርን ሰላም ደግሞ ከማስጠበቅ ሀላፊነት ጋር ተደምሮ በሙሩ ሞራል እና በምሩ ብቃት ህግ የማስከበር ብቃታቸው እነኝ ተደማምረው በነዚህ አሁን በጠቃቀስ ናቸው አካባቢዎችም የተሻለ ሰላም ሰፍኗል ሰሞኑን እኔ በሚዲያ ብዙዎቻችን ተከታትለን የነበረው ወለጋ ላይ ያለው እና የመጣው ለውጥ እጅግ በጣም አስደማሚ ለብዙ አመታት ማረስ ያልቻሉ ምርት ማምረት ያሉ የአርሶ አደሮች በተለይ ወደ ጠረፍ ያሉ የኢትዮጵያ አርሶ አደሮች ዛሬ ሙሉ አቅማቸው ወደ እርሻ የገቡበት ሁኔታ ነው የሚያሳየው አማራ ክልልም ስልድ ብዙ አካባቢዎች በጣም የተሻለ ሁኔታ መጥቶ ወደ ስራ የገቡበት እኔ በማዳበሪያ ስርጭት አውቃለው ክልሎችን ማዳበሪያ ኔ መጀመሪያ። የአማራ ክልል የማዳበሪያ ስርጭት እጅግ በጣም አስጌ ነበር በጣም የወረደ ነበር ለምን በጸጥታ ችግር ምክንያት ነገር ግን አሁን በተሰራው በተቀናጀ ስራ አሁን የአማራ ክልል የማዳበሪያ ስርጭት ከኢትዮጵያ አንደኛ ነው ለአማራ ክልል የመጣው የገባው የማዳበሪያ ዘጠና በላይ ፐርሰንት አርሶ አደሩ ጋር ተሰራጅተዋል እና አፈጻጸሙ በጣም እጅግ ይሄ የመጣው ለውጥ በእነዚህ ተጨባጭ የምናየው ለውጥ ነው ማለት በልማቱ በኩልም ቅድም የተናገርናቸው ሁሉ ለሰላሙ እዛው ሳሉ ለሰላሙ የሚደግፉ ናቸው ኢትዮጵያ በጣም ተስፋ ያላት ሀገር ናት ባለፉት አመታት ቅድም እንዳነሳ ነው በጣም ብዙ ተግዳሮቶች ከሰላም ጋር የሚያያዙ አለም አቀፋዊ ውስጣዊም የሆኑ ችግሮች እያሉ ኢትዮጵያ ለምሳሌ በምስራቅ አፍሪካ አጠቃላይ ሀገራዊ ምርቱ ወይም ጂዲፒዋ ዳብልድ በምስራቅ አፍሪካ አንደኛ ሆናለች ባለፉት የለውጥ ዓመታት። በሳብ አፍሪካ ሶስተኛ ደረጃ ላይ ሆነናል። በአፍሪካ ደረጃ አምስተኛ በአለም ደረጃ ይሄ አህዛዊ መረጃ እኛን ሀምሳ ሰባተኛ ግዙፍ ኢኮኖሚ ካላቸው ሀገሮች ውስጥ ነው የሚመድበን ይሄም ብቻ አይደለም ይሄ ሁሉ ተግዳሮት እያለ ለምሳሌ በአፍሪካ አንደኛ የሚባለውን የህዳሴ ግድብ ፕሮጀክት ገንብተን ጨርሰናል ከኢትዮጵያውያን ጋር በመሆን በአፍሪካ ሶስተኛ የሚባለው ደግሞ የኮይሻ ፕሮጀክት እንደዚሁ የተገነባ ነው ያለው በገበታ ለሀገርና ሀገር በገበታ ላ ፕሮጀክቶች የቱሪዝም ሴክተሩን በከፍተኛ ሁኔታ የሚያነቃቁ በጠቅላይ ሚኒስትራችን ሀሳብ አመንጭነት ና የተነደፉ ፕሮጀክቶች በአጭር ጊዜ ውስጥ ተሰርተው ይኸው በሀገር ደረጃ በቱሪዝም ኢትዮጵያ ይህን ያክል በቱሪዝም ልማትም ይህን ያክል ዘርፍ ነው የምትገኘው ስንደላይ ቅድም ያልነሳ ነው ነገር አንስተናል እንግዲህ እዚህ ላይ በጣም በተዛባ መንገድ የሚወሰዱና የሚሄዱ ትርክቶች አሉ ይሄ ሁኔታ መቀየር አለበት ብለን እናምናለን ለምሳሌ ይሄ ሁሉ አሁን ያገኘ ናቸው ለውጦች አሉ ስንል በኢትዮጵያ ዳሀ ማለታችን አይደለም ገና ብዙ ትናንት የወረስነው ነው እዳ ስላለ በጣም ብዙ መስራት አለብን ድህነትን ለማጥፋት ኢትዮጵያ እድገት እያስመዘገበች ነው ስንዴ ኤክስፖርት አርጋለች ሲባል አንዳንድ አካላት ምን ለማድረግ ይሞክራሉ ኢትዮጵያ ውስጥ ተረጂ የለንም ብለን እንዳወጅን ያነሳሉ ተረጂ የለንም ብለን ብንል እኮ ከተረጅነት እንውጣ ብለን አናውጅም ኢትዮጵያ ውስጥ አሁንም የሚረዳ ሰው ድጋፍ የሚፈልግ ሰው የለም ማለታችን አይደለም ኢትዮጵያ ውስጥ የሰላም ችግር ሰላም እየተሻሻለ ነው ስንል ከሰላም ጋር በተያያዘ ችግር የለም በፍጹም ማለታችን አይደለም እነዚህ ተግዳሪቶች ግን በሙሉ እያሉ አገር እየቀየርን ነው ስለዚህ በሶሻል ሚዲያ እንዴት አገሪቱን የበለጠ ማዳከም አለብን እንዴት እኔ ከለለው ምንም ነገር አይጣፍጥም እኔ ያልኩት ብቻ ካልሆነ ኢትዮጵያ አትጠቀምም ብለው በሶሻል ሚዲያ ሜሴጅ ቀርጸው ፍሬም አድርገው እሱን ናሬት እያሉ መዋልና እሱን ማስረጥ። ለኢትዮጵያችን አይጠቅምም ነው እንደ መንግስት የምንለው ይህንን የምንልበት ምክንያት ለትውልዱ አይጠቅምም ኢትዮጵያን ይህ አይነት አስተሳሰብና አካሄድ የትም አላደረሳትም ስለዚህ በአንድ በኩል በጣም ጥሩ ለውጥ አግኝተናል በዚህ አለም አቀፋዊና ሀገራዊ የሆኑ ተግዳሮቶች ባለበት ነባራዊ ውስጥ ሆነን ለውጥ እያስመዘገብን ነው ይሄ ማለት ግን በሌላ አባባል ዶክተር አለም ሙሴ እንደነበሩት በሌላ አባባል ችግር የለም ማለት ስለ ሁለት ነገሮች ምዛናቸውን ማጣት የለባቸው ያገኘናቸውን ስኬቶች ማቀብና ማስቀጠል ማፍረስ ሳይሆን ያገኘናቸውን ስኬቶች አቅበን ማስቀጠል ይሄ ስራ ሲሰራ ግን በየደረጃው የሁሉም አካባቢው የሁሉም አመራር የሁሉም ክልል አፈጻጸም ተመሳሳይ ስለ አይደለ በውስጣችን ያለን ጉድለት አርመን የበለጠ የኑረ ውድነትን ችግር አሁን አስተማማኝ ዘላቂ ሰላም ለማስፈን የውጭ ምንዛሬ እጥረትን እንቀርፋለን ብለን የነደፍ ናቸውና በጣም ድህነትን ስርአጥነትን እያስወገድ እነዳለን ብለን የነደፍናቸውን ናቸውን እቅዶች አመራሩም ቀንና ማታ መስራት አለበት ኢትዮጵያውያንም የራሳቸውን ድርሻ መጫወት አለባቸው ህዝቡ ከዚህ አኳያ ከጎናችን ለመቆም ዝግጁ ነው በመሆኑም ኢትዮጵያ ውስጥ የተጀመረውን ነገር ማፍረስና ማዳከም መንግስትን ማዳከም አይጠቅመንም ለሁላችን የሚጠቅመን ሁላችንም አላፊዎችንን ኢትዮጵያ ትቀጥላለች ትውልድ ይቀጥላል ስለዚህ ለሁላችንም የሚጠቅመን ህብረ ብሔራዊት ጠንካራ ሀገር ለመገንባት የፖለቲካ አመለካከት ልዩነትም የምንም ልዩነት ብኖር ትተን በጋራ መቆም እንደዚሁም ደግሞ የሀገርን ሉዓላዊነት የሚያረጋግጥ ጠንካራ ለህዝቡ የሚያስፈልገውን የመንግስታዊ ሰርቪስ መስጠት የሚችል እናም አሁን ያቅናቸውን እቅዶችን ጨምሮ ኢትዮጵያን ማበልጸግ የሚያስችል ማስተባበር የሚችል ጠንካራ ሀገረ መንግስት እየገነባን መሄድ የሁሉም ኢትዮጵያዊ ቢሆን ጥሩ ነው መንግስት ሁሉም የቀጥላል የኢትዮጵያ መንግስት መንግስትን የሚመሩ ፓርቲዎችና መንግስትን የሚመሩ ጋቨርንመንትስ በየጊዜው ልቀያየሩ ይችላሉ አስተዳደር ስርአቶቹ ልቀያየሩ ይችላሉ ስለዚህ ጠንካራ መገንባትና ጠንካራ መንግስት መገንባት ለሁላችን ይጠቅማል ይሄንን አለማድረግ ምንም እስካሁን በመጣንበት ከታሪክ ካልተማር እንደው ካልሆነ በስተቀር የሚጠቅመን አይደለም የሚለው ላይ እንደው ሁሉም ኢትዮጵያዊ በዚህ ዙሪያ ላይ አገሩን ለመገንባት የጀምረውን ያጠናክርና ከዚህ አኳያ በጣም በተዛባ መንገድ የሚሄዱ ነገሮች አገርን እንደማይጠቅሙ በጋራ ብንከላከላቸው ጥሩ ነው የሚለውን ነገር ለማቅረብ ነው በጣም አመሰግናለሁ የተከበራችሁ እንግዶቻችን ጠሪያችንና ክብራችሁ እዚህ ስቱዲዮችን ስለተገኛችሁ ሰፊ ጊዜን ስለሰጣችሁን ስላካፈላችሁን ሀሳብ በአጠቃላይ ስለነበረ ጥሩ ጊዜ እጅግ አድርጌ አመሰግናለሁ እኛም እናመሰግናለን